ሰላም ጤና የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅት ይዘን ቀርበናል። ከዝግጅቱ ጋር ታድሯል አንቢቦ ያዕቆብ ያፈኔና ወንድማገኝ ማቴዎስ ቆይታ እናደርጋለን። እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። በዚሁ ዝግጅት በአጠቃላይ በሚዲያውም ሀሳብ፣ አስተያየት፣ ጥያቄ ነጥቆ መካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። የዘወትር ዝግጅታችን እንዳያመጣችሁ የደወል ምልክቶን ተጫኑ። ዛሬ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከታቸው ናቸው። ይህም እንግዲህ የህወሓት መሰነጣጠቅና የጌታቸው ረዳ ውሳኔ እንደምታ ይላል። በዚህ ጉዳይ ዙሪያ ሰፋ ያለ መረጃ ይዘን መጥተናል፣ ዳሰሳም እናደርጋለን። እስከ ፍጻሜው ከኛ ጋር ቆዩ። አሁን በቀጥታ ወደ ዝግጅቱ እናልፋለን። ያዕቆብ ወንድማገኝ እንዴት ናችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ደህና ነኝ። ወንድማገኝ ታጁ ሰላም ናችሁ ወይ? የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ድረሳችሁ። እንግዲህ ዝግጅታችንን መጀመር ይችላለን። ወደ እናንተ መልሻለሁ። ሰላም ታጁና ያዕቆብ እንዴት ዋላችሁ? እንዴት ሰነበታችሁ? አድማጭ ተመልካቾቻችን ሰላም እንዴት ዋላችሁ? ላለው የዛሬውን ፕሮግራም በእኔ በኩል ጀመር እንችላለን። ታጁ መልካም። ወንድማገኝና ያዕቆብ አመሰግናለሁ። ዛሬ እንግዲህ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን ቅድም ላይ ተመልካቾቻችን ስገልጻቸው የነበሩ ናቸው። በዚህ ጉዳይ ነው እንግዲህ ሰፋ ያለ ውይይት ምክክር የምናደርገው። በዚህ ጉዳይ በእርግጥ ዝግጅት ስናቀርብ ዛሬ የመጀመሪያ አይደለም። ህወሓት ሰሞኑን እያሳየ ያለውን አቋሙ፣ የውስጥ ሽኩቻውን፣ በአጠቃላይ የትግራይ ክልል ፖለቲካን በሚመለከት ሰፋ ያለ ፕሮግራም በተከታታይ እየሰራን መቆየታችን ይታወቃል። ይኸውም እንግዲህ የዚያ ክፍል ለመሆኑ የሚባል ጉዳይ አይደለም። ነገር ግን ጉዳዩ በየቀኑ አዳዲስ ክስተቶችን እያስተናገደ እዚህ ደርሷል። እዚህ ደርሶ እንግዲህ ዛሬ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ ህወሓት በቀጣይ ቀናት በሚያካሂደው ጠቅላላ ጉባኤ አልሳተፍም ብለዋል። ውሳኔው በእርግጥ እጅግ በጣም አስደንጋጭም አስፈሪም የሚባል ውሳኔ ነው። በዚህ ወቅት ከዚህ ውጭ ደግሞ የትግራይ ክልል ጸጥታ ኃይሎች ትናንት ባወጣው መግለጫም በአጠቃላይ ጊዜያዊ አስተዳደሩም ህወሓትም እንዲሁም በአጠቃላይ በህወሓት ውስጥ ያሉ ፖለቲከኞች የተፈጠረውን አለመግባባት፣ ውዝግቡን፣ ውጥረቱን በመነጋገር በመወያየት እንዲፈቱ አሳስቧል። ከዚህ በተጨማሪ በትግራይ ፖለቲካ ማንም የውጭ ኃይል ጣልቃ እንዲገባ አንፈቅድም፣ ስለዚህ የተፈጠረውን አለመግባባት በንግግር በውይይት ፍቱ የሚል አጠር ያለ ማሳሰቢያ ሰጥተዋል። ይህም አለ። ከዚህ ውጭ ደግሞ ዛሬ የኢትዮጵያ ብሔራዊ ምርጫ ቦርድም ለህወሓት አዲስ የተመዘገበበትን ሰርቲፊኬት ሰጥቷል። ህወሓት ከዚህ በፊት እውቅና ይመለስልኝ ነባሩ እውቅና ይመለስልኝ የሚል ጥያቄ በተደጋጋሚ ለጠቅላይ ሚኒስትር ጽህፈት ቤት፣ ለምርጫ ቦርድ፣ ለፍትህ ሚኒስትር ሲያቀርብ ነበር። ነገር ግን ምርጫ ቦርድ አሁን የተሻሻለው አዋጅ የቀደመውን ማንነት መመለስ የሚያስችል የአዋጅ ድንጋጌ የለውም። ስለዚህ እንደዚህ ነገር ባለበት በቀጥታ መመለስ የምንችልበት አግባብ ስለሌለ እንደ አዲስ የግድ ተመዝግቦ እንደ ፖለቲካ ፓርቲ መንቀሳቀስ አለበት በሚል ዛሬ ጋዜጣዊ መግለጫም ሰጥቶ ሰርቲፊኬትም መስጠቱን ይፋ አድርጓል። እነዚህንም አያያዥ አድርገን የምንመለከታቸው ጉዳዮች ናቸው። ስለዚህ እንዴት ታያላችሁ? እስኪ ከሁሉም በፊት የምርጫ ቦርዱንም በኋላ እናየዋለን እንመለከተዋለን። ከዚያ ግን በፊት የህወሓት መሰነጣጠቅን እንዴት ታያችሁ? እንዴት ተመለከታችሁ? የጌታቸው ረዳ ውሳኔን በእርግጥ ቀላል የሚባል አይደለም። እጅግ በጣም አስፈሪ የሆነ ውሳኔ ነው። የውሳኔው እንድምታ ምን ይመስላል የሚለውም እንግዲህ እናንሳና እንመለከታለን። እስኪ የውስጥ ሽኩቻውን፣ መከፋፈሉን፣ መሰነጣጠቅም እንዴት አያችሁ? እንዴት ተመለከታችሁ? መነሻውን ከዚህ እናድርግ። እስኪ ወንድማገኝ ወደ አንተ እንመለስ። እሺ፣ አመሰግናለሁ ታጁ። እንግዲህ የህወሓትን እንግዲህ እንደሚታወቀው በትግራይ ክልል የፖለቲካ ድርጅት በሆነው ህወሓት ግንባር ከፍተኛ የድርጅቱ አመራሮች መካከል የተፈጠረው አለመግባባትና ሽኩቻ እንግዲህ በረጅም ጊዜ የፖለቲካ ግንባሩ ታሪክ ውስጥ ከተለመደው የድርጅቱ ድርጅታዊ የፖለቲካዊ ሚስጥራዊነት እና ነገሮችን እዛው በድርጅቱ ሚስጥርን የመያዝ እና በፖለቲካው ፓርቲ ግንባር ውስጥ ይዞ እዛው የመጨረስ ወይም የመፍታት ተለምዷዊ ባህሪው በተለየ መልኩ ከረጅም ጊዜ በኋላ
በድርጅት ውስጥ አሁን የተፈጠረው የልዩነትና በሁለት ጎራ የመከፋፈል ችግር በፓርቲው ተለምዷዊ አሰራር እና ድርጅታዊ ህገ ደንብ መሰረት መፍታት ባለመቻሉ ምክንያት እንግዲህ በችግሩ የተካረረና እየሰፋ መጥቶ በይፋ በአደባባይ እንዲወጣ ተገዷል ሆኗል። ይህም ከረጅም ጊዜ የፖለቲካ ታሪክ አንጻር ግንባሩ ላይ የተጋረጠ እጅግ ከፍተኛና አሳሳቢ ጉዳይ ይመስለኛል። እንግዲህ ጉዳዩን ስንመለከተው በድርጅት ውስጥ የተጠራውና አሁን የታየው አለመግባባት እየተካረረ በመምጣቱ ምክንያት ይሄ ችግር በክልሉም ሆነ በክልሉ ህዝቦች ራሱም በፓርቲው ለውናና በሀገሪቱም አንድነትና ሰላም አጠቃላይ ሰላም ላይ እጅግ ከባድና አሳሳቢ የሆነ አስቸጋሪ አደጋ ሊፈጥር ወይም ደግሞ እንዲፈጠር ሊያደርግ የሚችል ሌላ አዲስ ወይም ተጨማሪ ችግር ነው ይዞ የመጣው በሀገሪቱ ላይ ሆነ በክልሉ ላይ በክልሉ ህዝቦችም በራሱ በፓርቲውም ላይ። ስለዚህ ይህን ጉዳይ በተለምዷዊው የፓርቲው አሰራርና ህገ ደንብ መሰረት አሁንም መፍታት በንግግር በውይይት በፓርቲው ህገ ደንብና አሰራር መሰረት መፍታት ካልቻለ ቀጣይ የፓርቲው ልውና ላይም እጅግ ከባድ የሆነ አደጋ ይፈጥራል። በተለይ ደግሞ የክልሉ ህዝብ ላይ እና ክልሉ ላይ የሚያደርሰው ሰብአዊ፣ ኢኮኖሚያዊ እና ማህበራዊ ቀውስ እጅግ የከፋና ከባድ ያደርገዋል። ከሌሎች ተደራራቢ ችግሮች አንጻር አንደኛ የተረጂነት ቁጥር፣ የተጎጂዎች ቁጥር፣ የተፈናቃዮች ቁጥር ጨምሯል። ከዛ ውጪ ደግሞ የስርዓት አልበኝነቱ እና የሌብነቱ የዝርፊያው ሁኔታና የህግ በላይነት አለመረጋገጡ ስርዓት አልበኝነቱን እጅግ ወደ ከፋ ደረጃ ያደርሰዋል እና ይህም ደግሞ ሀገሪቱ አንድነትና ሰላም ላይ ያስከትለው አሉታዊ ተጽዕኖ እጅግ ከባድ ያደርገዋል። አሁን ሀገሪቱ ውስጥ ከሚታዩና ከሚስተዋሉ ተደራራቢ የሆኑ እጅግ ውስብስብ የውስጥ የእርስ በርስ ሽኩቻዎችና ግጭቶች አንጻር የሚል ምልከታ ነው ያለኝ ታጁ በኔ በኩል። ስለዚህ ከትንጋዊነቱ ጋር ተያይዞ በኋላ ላይ መለሳለሁ። አሁኑ ያለኝ ሀሳብ ይሄ ነው ታጁ። መልካም ወንድማገኝ አመሰግናለሁ። ያዕቆብ ወደ አንተ እንመለስና ልዩነቱን ክፍፍሉን እንዴት ማየት ይቻላል? እንዴት መግለጽ ይቻላል? ብዙ ትርጉም ይሰጠዋል። ነገር ግን በመሰረታዊነት በህወሓት ውስጥ የተፈጠረውን ነገር እንዴት መግለጽ ይቻላል? እንዴት ማስረዳት ይቻላል? እስኪ እዚህ እንመለስ። እሺ ያዕቆብ አልተሰማም? አመሰግናለሁ ታጁ። ያው የህወሓት መካከል እንግዲህ በፖለቲካ ፓርቲዎች ውስጥ በሐሳብ ላይ በስትራቴጂ በተለያየ በአሰራር ላይ የሐሳብ ልዩነት መፈጠሩ እንግዳ ባይሆንም አሁን ህወሓት ይሄንን የሐሳብ ልዩነት የተፈጠረው የሐሳብ ልዩነት እያስተናገደበት ያለው የሐሳብ ልዩነቱ እየሄደበት ያለው አግባብ ግን እንግዳ አካሄድ ይመስላል። እንግዳና ያልተለመደ አካሄድ እየሆነ ነው። እጅግም አስፈሪ ድባብ እየፈጠረ ነው። አሁን እኛ ከምንለው በላይ ይመስላል። የነገሩ እንደዚህ ቀላል አይመስልም። ሰዎቹ ፊት ለፊት ላይ የሚገልጹት እንደ ምክንያት የሚያቀርቡት ሐሳብ እንዳለ ሆኖ ግን ውስጡ በጣም ከበድ ያለ ልዩነት የተፈጠረ ይመስላል። ይሄም ቢሆን የእልህ የግለሰቦች እንትን ነው ይመስለው አሁን ስታየው ማለት ነው። ግለሰቦች እኔ በልጥ እኔ ከማን አንሼ እኔ ለምን አንሳለው የሚል
የፉክክር ውስጥ የገቡ ሁሉ ይመስላል። ወይም ግለሰብ ከህጉ ጋር አንድ ግለሰብ ወይም ደግሞ የተወሰነ ቡድን ከድርጅቱ ህግ ጋር ወደ እልህ የተጋቡበት ደረጃ ላይ ያለ ይመስላል። ይህንን አሁን ሳየው ማለት ነው። እና በጣም የከፋ እንትን ነው የሚያመጣው። እንደ ድሮ ቢሆን ህወሓት ለምሳሌ በብቸኛው የመንግስትና የድርጅት ስልጣንን የተቆጣጠረ ቢሆን በክልሉ ምንም ችግር የለውም፣ ሀንድል ያደረገው ነበረ፣ በማንኛውም መንገድ ማስታገስ ይችል ነበረ። አሁን ግን ይሄ በፕሪቶሪያው የሰላም ስምምነት መሰረት እንግዲህ ከህወሓት ቁጥጥር ውጪ የሆነ ሌላ አካል ተፈጥሯል፣ ጊዜያዊ አስተዳደር የሚባል። ይህ አስተዳደር በእርግጥ ህወሓት በሌለበት መኖር እንደማይችል ያውቃል፣ ይታወቃል። ህወሓት በሌለበት የፕሪቶሪያ ስምምነት በሌለበት ይሄ አካል መኖር እንደማይችል ራሱን ያውቃል። ግን አሁንም ከዚህ ከስምምነቱ ጀርባ ያለ ሌላ ኃይልም የተማመነ ሳይተማመንማ እንደዚህ እንትን ማለት አይችልም። የተማመነው ነገር ሳይኖር ከኋላው የተማመነው ነገር ሳይኖር እንደዚህ እንትን የሚያደርግ አይመስልም። እና በጣም የከፋ እንትን ነው አሁን ያለው። እንግዲህ ከዚህ ጋር ተያይዞ የትግራይ የጸጥታ ኃይሎች ሁኔታው፣ ድባቡ፣ ፖለቲካው እየሄደበት ያለው አግባብ ስላሳሰባቸው ትናንት መግለጫ አውጥተዋል፣ አሳስቧቸዋል። በጣም አሳሳቢ ነው፣ እውነትም ነው። አንደኛ የስም ማጥፋት በስፋት ይካሄዳል። በሰራዊቱም ላይ በትግራይ የጦር አመራሮችም ላይ ከፍተኛ የሆነ የስም ማጥፋት ይካሄዳል። በማህበራዊ ሚዲያ በተለያየ መንገድ ዘመቻ አለ። የህወሓት አመራሮችም ላይ እንደዚህ ዘመቻ አለ። አጠቃላይ ትርክቱ ምንድነው? ሄዶ የሚመግበው ጦርነቱን ራሳችሁ ላይ አመጣችሁ፣ ህዝባችሁን ራሳችሁ አስጨረሳችሁ፣ ንብረታችሁን ራሳችሁ አወደማችሁ፣ ተጠያቂም የለም፣ ቁስላችሁን ይዛችሁ ቁጭ በሉ ነው መጨረሻ ላይ። ወደዛ ነው የሚመግበው ሁሉም ይሄ ነገር የሚደረገው ማለት ነው። ተጠያቂነት ማስቀረት ነው። ትግራይን ተቋማዊ አቅም በማሳጣት ተጠያቂነትን ማስቀረት ነው ዋና ግቡ ማለት ነው። የዚህ ናሬቲቭ ሁሉ ወደዛ ነው የሚመግበው። ይሄ ሁሉ እየተደረገ የትግራይ ጸጥታ ኃይሎች ትናንት ባወጡት መግለጫ እንግዲህ አበክረው ያሰመሩባቸው ነጥቦች እናስታውሳለን። በደንብ ያሰመሩባቸው ሁለት ነጥቦች አሉ። አንደኛ ነገር የትግራይ ፖለቲካ ከትግራይ ከሌላ ቦታ የመጣ ከሌላ ቦታ ከውጭ የሚጫን ከውጭ ሲባል እንግዲህ ከአውሮፓ ማለት አይደለም፣ ከሌላ የአፍሪካ ሀገር ማለት አይደለም። ከትግራይ ክልል ውጭ ወይም ደግሞ ከትግራይ ተወላጆች ውጭ በሌላ በባዕድ ተጭኖ የሚመጣ ፖለቲካን አናስተናግድም፣ እንታገለዋለን ነው ያለው። ይህም የሚያመላክተው ነገር አለ፣ ጥረት አለ ማለት ነው። ጥረት አለ፣ ሌላ አስተሳሰብን የማስገባት ግፊት የማድረግ ከፍተኛ ጥረት እንዳለ የትግራይ ጸጥታ ኃይሎች ተገንዝበዋል። ለዛ ነው ያሰምሩበት አናስተናግድም ያለው፣ ይህን እንታገላለን ብለዋል። አንደኛ ነገር ይሄ። ሌላው ደግሞ የትግራይ ህዝብ የራሱን ህልውና ለማስጠበቅ የተከፈተበትን የዘር ማጽዳት ጦርነት ለመመከት የከፈለውን ውድ መስዋዕትነት የሚያራክሱ ንግግሮች አንታገስም፣ የትግራይ ህዝብን ጥቅም ደግሞ በማንኛውም መልኩ ለገበያ አናቀርብም፣ ለድርድር አናቀርብም ያለ ይህ የሚያመለክተው ነገር አለ። የሆነ ዳይሬክሽን ያሳይ፣ በሆነ አቅጣጫ የሚጠቁመው ነገር አለ። ይሄ መልእክታቸው ማለት ነው። ይሄን የሚያደርግ አካል አለ ማለት ነው፣ እያደረገ ያለ አካል አለ፣ ወደዛ እንትን እያደረጉ በዚህ እንደማይደራደሩ። ይሄ እንግዲህ የጸጥታ ኃይሉን አቋም እንዳለ ይዘህ የጸጥታ ኃይሉ አቋም እንደተጠበቀ ሆኖ ይህን ይዘው ስታይና በጌታቸው ረዳና በህወሓት መካከል እንደዛ ቢገለጽ ነው የሚሻል ማለት። ጌታቸው ረዳ ከጀርባው ብዙ ሰዎች ሊኖሩት ይችላሉ፣ አይታወቅም፣ ሊኖሩት ይችላሉ፣ አሉትም። በጌታቸው ረዳና በህወሓት መካከል በሚል ነው መገለጽ ያለበት ኮንፍሊክቱ እንጂ በጊዜያዊ አስተዳደሩም አይደለም። በጌታቸው ረዳና በህወሓት ጌታቸው ረዳና በህወሓት መካከል ባለው ያለመግባባት እንግዲህ ጌታቸው ረዳ ዛሬ ደግሞ ደብዳቤ ጽፎ ጉባኤ ላይ አልሳተፍም የሚል በግላጭ ማለት ነው። ምክንያቶቹም በፊትም ሚዲያ ላይ ገልጿል ምን ምን እየተደረገ እንደሆነ። ባለፈውም ሚዲያ ላይ በተናገረው መሰረት ያው ከጉባኤው አካሄድ ጋር እንደማይስማማ ጉባኤው እየተዘጋጀበት ያለው ሂደት ጋር የሆነ ቡድን እንትን እንዳለ ነው። የሆነ ከነ ደብረ ጽዮን ቡድን
ሂደቱን አልፎ በራሱ አግባብ እየመራ እንደሆነ እና ደግሞ ድምጽ ታፍኗል ነው ለዛ ሚዲያ ወጣው ነው ያለው። ጉባኤ ውስጥ ድምጽ ስለታፈነ ነው ሚዲያ ላይ የወጣው ብሎ ታጭው ረዳ። እና አሁን ደግሞ ዛሬ ላይ ይሄ ጉባኤ እንዳይካሄድ ወጣቅላላ ጉባኤ እንዳይካሄድ የሚደረጉ ነገሮች ወረዳዎች ራሳቸውን እንዲያገሉ፣ ዞኖች ራሳቸውን እንዲያገሉ፣ ግለሰቦች ራሳቸውን እንዲያገሉ ዘመቻ አለ። በሌላ በኩል እንዲሳተፉ የሚያደርግ ዘመቻ ማለ ተሳታፊዎችን የመዝገብ ዘመቻ ማለ በወረዳና በቀበሌም ደረጃ ይመስለኛል በታችኛው መዋቅር ላይ ኤኒዌይስ ሶ ይሄንን ስታይ በጣም ከፍተኛ እንትን ያለው ግራውንድ ላይ እንግዲህ ከዚህ አንጻር ታይ ህወሓት አሁን የማን ድርጅት ነው? ማን ነው ህወሓት? ማን ነው ህወሓት? ህወሓት በጣም በህዝቦች አጥንትና ደማቸው አጥንታቸውን ከስክሰው እኮ ለዚህ ዘመን አቅፎ የራሴ ነው ያሉት ኖሮ ጌታቸው ረዳ ስለኖረ አይደለም፣ ደብረ ጽዮን ስለተሾመ አይደለም፣ ጌታቸውም ስለተሾመ አይደለም። ብዙ ታዋቂ እነስዬ አብርሃ እኮ ታጋይ ነበሩ አይደል? ግን እኮ በህወሓት እንትን ብለዋል፣ ዋጋ ከፍለዋል እኮ በኋላ ታስረዋል። ስንቶቹ ናቸው መንገድ ላይ እንትን ያሉት ወደ መስመር መስመር ሲስቱ በትግል ከመስመር ውጪ ነው እንትን ያደረጓቸው ያወጧቸው። ሶ አሁን ስታይ ህወሓት ማለት አርሶ አደሩ ነው፣ ጌታቸው አይደለም። ቀበሌ ላይ ያለው ታች ድርጅት ነው ብሎ የሚንከባከበው እሱ ነው፣ አርሶ አደሩ ነው እንጂ ጌታቸውም አይደለም፣ ደብረ ጽዮን አይደለም፣ ሌላ ማዕከላዊ ኮሚቴም አይደለም፣ እሱ ነው። ስለዚህ አሁን ይሄ ከዚህ ጋር ነው እንትን እያለ ያለው ማለት ነው። አንድ ሰው ህወሓት ጋር እየተጋጨ ነው ማለት ከዚህ ኃይል ጋር ነው እየተጋጨ ያለው ማለት ነው። አሁን ይሄንን ይሄ የጠራ መረጃ ያገኛል ወይ አርሶ አደር አባሉ ማለት ነው? የጠራ መረጃ ትክክለኛ ሀቀኛ መረጃ ያገኛል ወይ ነው ጥያቄው። ሀቀኛ መረጃ ባገኘ ጊዜ ራሱ ውሳኔ አለው። እኔ እንደዛ ነው የምረዳ። እና አሁን ጌታቸው በጻፈው ደብዳቤ እንግዲህ ዛሬ በጻፈው ደብዳቤ አዘጋጅ ኮሚቴ ተዘጋጅቷል አለ። በሚገርም ሁኔታ አዘጋጅ ኮሚቴ ተዘጋጅቷል አለ ለጉባኤ። እንግዲህ አዘጋጅ ኮሚቴው ማን ነው የመረጠው ታዲያ? ጌታቸውም ከነበረ እዛ ውስጥ አዘጋጅ ኮሚቴ ምርጫ ላይ ማለት ነው ከነበረ ወይ አዘጋጅ ኮሚቴው ተመረጠ ተዘጋጀ የጉባኤ አዘጋጅ ኮሚቴ ደን ኮሚቴው በግለሰቦች የሚሽከረከር ስለሆነ አለ ማን ነው የመረጠው? ብቻ ማን ነው የመረጠው? ኮሚቴው ብቻ የሚሽከረከር ኮሚቴው ሙሉ ነው በግለሰቦች የሚሽከረከር ኮሚቴ ከሆነ የቁጥጥር ኮሚሽን ይሄን አይቶ ራሱን አግሪሏል ነው የሚለው። ዞኖችም ራሳቸውን እያገለሉ ናቸው፣ ወረዳዎችም ራሳቸውን እያገለሉ ናቸው። ሶ የጉባኤው ህጋዊነትና ዴሞክራሲያዊነት ስምምነት ሳይኖር ማዕከላዊ ኮሚቴ ሳይስማማ የማዕከላዊ ኮሚቴ ውሳኔ ሳይኖር አንዳንድ ሰዎች እንቅስቃሴ እያደረጉ ነው ጉባኤ ለማካሄድ። ሶ ይሄ ድርጅቱን ያፈርሳል። ይሄ ማለት ጉባኤ እንዳይካሄድ በቃ መፈለግ እንትን ነው። በእነኚህ ውጤቶች መደሰት የመደሰትና የበለጠ እንዲሰፉ ስራ መስራት ነው በቃ። ወረዳዎች ራሳቸው እያገለሉ ነው እንዲያገሉ ተጨማሪዎች ማለት ነው። ስለዚህ ጉባኤ አይካሄድ ያለ አካል የለም ባለፈው ያለው ይሄው እዚህ ጋር ሆናል። እኔ ይሄው እዚህ ጋር ራስ እኮ ነው የምናገረው። ወረዳዎች ራሳቸው እያገለሉ ነው፣ ጉባኤው ህጋዊ አይደለም እንዴ ምናምን ካል እንዳይካሄድ ነው በቃ አይካሄድ ነው እንትን እያልክ ያለው። እና ይሄንን እኔ ይሄንን ነው የማየው ዛሬ ካለው ደብዳቤ ማለት ነው። ከጌታቸው ደብዳቤ አንደኛው ተረዳሁት ነገር ጉባኤው ህጋዊ አይደለም እና ወደ ምርጫ ቦርድ በተለይ አንድ ነገር አለ። በተለይ እኔ በሚገርም ሁኔታ ወደ ምርጫ ቦርድ ይዘው የሄዱት ህጋዊ ሰውነት እንደ አዲስ እንድመዘገብ ነው። ባለፈው በሰጠው መግለጫ ምንድን ያለው ጌታቸው ረዳ ባለፈው በሰጠው እንደ አዲስ እንድመዘገብ ነው ማመልከቻ ያቀረቡት ነበር ያለው። መግለጫው አለቀው ዛሬ በድምጽ ማለት ነው። ህወሓት እንደ አዲስ ፓርቲ እንድመዘገብ ነው ያመለከቱት ነው ያለው ባለፈው። ከዛ በኋላ እንግዲህ የብልጽግና የሚዲያ ሰራዊት እንትን ሰሩ ነበረ ፌክ ደብዳቤዎች ራሱ እንደ አዲስ የሚለውን የህወሓትን የደብዳቤ ህወሓት ከለጠፈ በኋላ እዛ ላይ ፌክ እየሰሩ እንደ አዲስ እንድመዘገብ እናመለክታለን የሚል ተሰርቷል ብሎ ነበረ ያንስ የተናገረ። ዛሬ ምን ይላል ብዬ እየጠበኩ ነበረ በዚህ ጉዳይ ላይ
ወደ ምርጫ ቦርድ ይዘው ይሄደው ምልአተ ጉባኤ ተጭበረበረ ነው ያለው። ተቀላላ ጉባኤ ባልተካሄደበት የትኛው ምልአተ ጉባኤ ለምርጫ ቦርድ ላይ ተቀላላ ጉባኤ አልተካሄደም? ገና ደሞ የድሮ ከሆነ ቀድሞ የነበረ ከሆነ ከማንኛውም ፖለቲካ ፓርቲ በፊት የተመዘገበ ህወሓት ነው በድሮ ሰነድ ከሆነ። ስለዚህ ስለ የትኛው ምልአተ ጉባኤ ነው ተይዞ የተከደው ብሎ ጌታቸው የሚጠቅሰው ስለ የትኛው ምልአተ ጉባኤ ነው? እና ማዕከላዊ ኮሚቴ ያልፈረመበት ነው የሚለው። እንደ አዲስ እኮ ነው የሚለው እሱ መፈረም ይፈልጋል ማለት ነው። ማዕከላዊ ኮሚቴ ያልፈረመበት እንደ አዲስ ምልአተ ጉባኤው ላይ ያልፈረመው ማዕከላዊ ኮሚቴ እንደገና ደግሞ ሐላፊዎቹም ራሱ አይታወቁም እንደማለት ነው። እንደ አዲስ አዲስ ምርጫ ተካሂዷል እንዴ? አዲስ ጉባኤ ተካሂዶ ለጉባኤ የሚባል ነገር እንደገና እንደ አዲስ ተሰርቷል ወይ? ምርጫ ቦርድን ሳይበለለበት አንድ ይሄ ነገር ነው። ሌላው ምንድነው ይሄ የትግራይ ህዝብ መስዋዕትነት ከንቱ ያስቀረ ነው ይሄ ሂደት ይላል። ከዛ እንደገና ህወሓትን ለማፍረስ የተደረገ ሴራ ነው አካሄድ ነው ህወሓትን ያፈርሳል። ጠቅላላ ጉባኤ ለምርጫ ህወሓት ጠቅላላ ጉባኤን አስገብቷል። እንደ ዶክተር ደብረጽዮን እኔ ባለፈው መግለጫ ሲሰጥ እኛ በአዲሱ አዋጅ መሰረት አይመለከተንም ብለናል ደብዳቤው ላይ ይላል። ፎርዘት ማለት ይላል እኮ ደብዳቤው ላይ አዲሱ አዋጅ አይመለከተንም፣ በሱ አንመዘገብም፣ እኛን አይመለከተንም ነው ያለው። አንድ ይሄን ብለዋል። ሁለተኛ ህወሓት ዛሬም ነገም እንደ አዲስ ፓርቲ አይመዘገብም ነው ያለው፣ ቃል በቃል ማለት ይሄን ያለው ደብዳቤውም ይሄን ነው። ሶ የቱ ጋር ነው እንደ አዲስ እንመዘገባለን ብለዋል ብሎ ጌታቸው ረዳ የትኛው ማን ነው ያቀረበው? አንድ ይሄ ነው። ሌላ የተላከው ደብዳቤ የህወሓት እውቅና ለማስመለስ የተላከው ደብዳቤ ይሁን ጉባኤ ለማድረግ የሚደረጉ እንቅስቃሴዎች ህወሓትን የማይወክሉ ናቸው። እንግዲህ ድርጅቱ ካለ ሊቀመንበር ካለ እና እንትኖች ካሉ ደብዳቤው ማን ይፈርም ይችላል? ምን ላላኩ ደብዳቤዎች ህወሓትን የማይወክል ካለ ሌላ ህወሓት አለ ማለት ነው። ሌላ ህወሓት አለ ይሄኛው አይወክለውም ከተባለ ሌላ ህወሓት ነው። ያ ማለት እኔ ባለፈው ያልኩት ምናልባት ለመሰንጠቅ እንትን አለ ሀሳብ አለ ስትራቴጂ አለ ማለት ነው። ሰንጥቆ የተወሰነ ይዞ ለመሄድ ማለት ነው። ታሳቢ የተደረገ ነገር ከሌለ በስተቀር አሁን ይህ ህጋዊ እንቅስቃሴ ስለሆነ ራስን አግልያለሁ ከዚህ። ደብዳቤውም ድርጅቱን አይወክልም፣ እንቅስቃሴውም አሁን ለጉባኤ የሚደረገው እንቅስቃሴ ድርጅቱን አይወክልም። እኔ ለዛ ነው ራስን ያገለልኩት የምል ሪዝን ነው የተሰጠውና አባላት ድርጅቱን እንዲጠብቁ ጥሪ አቅርቧል። እንግዲህ አባሉ ድርጅቱን እንድጠብቅ የሚል ጥሪም አቅርቧል። በዚህ በኩል ድርጅቱን አይወክልም፣ ኃላፊዎቹ አይወክሉም። በዚያ በኩል አባሉ ደግሞ ድርጅቱን እንዲጠብቅ፣ እኔ ደግሞ ራስን አግልያለሁ። ስንት ነገር እንትን አለ እርስ በርስ በቃ የድርጅታዊ ዲስፕሊን ጉዳዮች አሉ እዚያ ጋር። ዲስፕሊን ማለት እኛ አሁን ውጭ ነን፣ ግን እንደ ድርጅት ስትሆን አለ እንትን አለ መመሪያ አለ ስሞል ቲም ውስጥ ማለት ነው። ሶ እኔ አሁን ይህንን ነገር የጌታቸውን እንትን ሳነጻጽር ከምን ጋር ሳነጻጽር የምርጫ ቦርድ ምላሽንም በደንብ አየሁ። በኋላ መጣለሁ ኦፍኮርስ፣ ግን ይሄ ግጭት ከምርጫ ቦርድ ጋር በኋላ አነጻጽራለሁ። የጌታቸውን እንትን ደብዳቤ ይዘት እና የምርጫ ቦርድ ይጣረሳሉ? አንድ አይነት ናቸው? የትኛው ነው የህወሓት ጥያቄ እና ዶክተር ደብረጽዮን ባለፈው ያስገባው ጥያቄ እና የምርጫ ቦርድ ምላሽ እንዴት ናቸው? ይጣረሳሉ ወይስ ይገናኛሉ? የጌታቸው ንግግር የት ጋር ነው እዚህ ጋር ያለው የሚለውን እየፈለግኩ ነበር። በኋላ እጨምርበታለሁ እና እኔ የማየው በጣም ከባድ ጊዜ እየመጣ እንደሆነ ነው። በቃ እና ሰዎቹ አብረው መስራት የማይችሉበት ደረጃ ላይ መድረሳቸው ነው ተገነዘብኩ። በፍጹም እነኚህ ሰዎች ከእንግዲህ በሽምግልና በእርቅ በሚባል ደረጃ አብረው መስራት የማይችሉ መሆናቸው ነው። ይስሩ ቢባልም እንዲያው ተንሳፎ በቃ አትንካኝ አነካይም አይነት ደረጃ ላይ ሆኖ ህዝብ ጋር የማይወርድ የጋራ ውሳኔ የጸና አቋም መያዝ አይችሉም። በዛ ሁኔታ ነው ሊቆዩም እና አብሮ ድርጅቱስ መቀጠል የማይችሉ መሆናቸውን የምታየኝ ማለት ነው። ህዝቡ ይጎዳል በዚህ አይነት ሁኔታ እና የትግራይ ህዝብ እንግዲህ በጣም አሁን ከመከራ ወደ መከራ
በጣም ከባድ እንትን ፍልፍቱ እየመጣ መሆኑን የሚያመላክት ነው። ብልጽግና በዚህ በኩል እንደተራበ አንበሳ ዙሪያውን እየዞረ ይፈልጋል። ሶ እንደዛ ነገሮች ናቸውና ይሄ ነው የምታየኝ ለጊዜው። መልካም ያቆብ አመሰግናለሁ። ወንድማገኝ ወላንተ መልሳለሁ። እስኪ ወላንተ ሲመለስ የተከታዮቻችን አስተያየት መነሻ አድርጋለሁ። አንደኛው ቀደም ብሎ አስተያየት ያስቀመጡልን ተከታያችን ሄቨን ቮይስ ይባላሉ። እንግዲህ እንዲህ ብሏል፣ ስክሪን ላይ ለእናንተ ከታያችሁ ታነባላችሁ ያስባለሁ። ህወሓት ያበቃላት ነው መሰለኝ፣ ከ33 ዓመት በኋላ እየተንገዳገደች ነው ይላል። ሌላው ደግሞ ኢትዮ ኢንዲፔንደንት የሚባል በእንግሊዝኛ ነጻው ቲፒኤልኤፍ ክራይሲስ ኢዝ ሪዛልት ኦፍ እንዴት አሁን እንግዲህ ህወሓት እያበቃ ነው ከተባለ አሁን ጠቅላላ ጉባኤ አይደረግ የሚለው ኃይል በጌታችን ከዛሬ 33 ዓመት በፊት ከነበረበት ወደ አዲስ ይሸጋገር የሚል ኃይል ተፈጥሮ ነው። በአጠቃላይ ወጣቱ ክፍልም ሊሆን ይችላል፣ ትግራይ ውስጥ አሉ የሚባሉ ፖለቲካ ፓርቲዎችን ምሁራንም ሊሆኑ ይችላሉ። ህወሓት በቃን፣ ከዚህ በኋላ በአዲስ እሳቤ፣ በአዲስ አመለካከት፣ በአዲስ ተቋም እንመራ የሚል ኃይል ተነስቶ ነው ወይ? ይህን እንድታየዋለ። ከዚህ በተጨማሪ ደግሞ በተቃራኒ ምናልባት መነሳት የሚችል ነገር ከሆነ አሁን ህወሓት ውስጥ የተፈጠረውን ሽኩቻ፣ አለመግባባት፣ ውጥረቱን፣ ክፍፍሉን ብልጽግና በሴራው የፈጠረው ነው ብሎ መውሰድ ይቻላል ወይ? ምናልባት አሁን ትግራይ ህዝብም በአጠቃላይ ክልሉም ፓርቲውም ካለበት ወቅታዊ ሁኔታ አንጻር በዚህ አጣብቂኝ ወቅት እንደዚህ አይነት ሽኩቻ፣ እንደዚህ አይነት ውጥረት ውስጥ ሲገቡ ማሰብ የሚችል ማሰላሰል የሚችል ማንም ቢሆን አግባብ ነው ብሎ ይወስዳል ተብሎ አይታሰብም። ስለዚህ ቆም ብሎ ማሰብ መረጋጋት ሲገባቸው በዚህ ደረጃ እንዲነካከሱ ፓርቲው እንዲሰነጣጠቅ የተደረገበት መንገዱ የብልጽግና ሴራ ውጤት ነው ብሎ መውሰድ ይቻላል። እነዚህን ሁለት ነገሮች እንዴት ታያቸዋለን? እሺ፣ በድጋሚ አመሰግናለሁ ታጁ። አሁን ከአድማጮቻችን አድማጭ ተመልካቾቻችን የተነሳው ጥያቄ ጋር ተያይዞ እና አንተ ቅድም ካነሳቸው የመነሻ ሀሳቦች ጋር ተያይዘው እኔ አድሬስ አላደርጋቸው ከሄድኳቸው የአቶ ጌታቸው ውሳኔ በተመለከተ እና የክልሉ የጸጥታ ኃይል መግለጫን በተመለከተ አጠቃላይ ሁኔታ እንዴት ታያለ ከሚለው ጋር አብሬያዋለሁ። ከዚህ በተጨማሪ በኋላ ላይ ከፈቀድከኝ ከአድማጭ ተመልካቾቻችን አስተያየት ጋር ከነዚህ አሁን ካነሳው ጋር ሳይሆን ሌላ እኔ ማንሳት የፈለኩት ቅድም ሲይዘው የነበረ ነጥብ አለ፣ መጨረሻ ላይ በኋላ ላይ ከፈቀድክልኝ የሆነ ሀሳቤ መግለጽ እፈልጋለሁ። ግን አሁን ወደ ጥያቄ ስመለስ አንደኛ አንተ ያለው ነው ያዕቆቤ ያነሳው አቶ ጌታቸው የህወሓት ፖለቲካ ድርጅት ከፍተኛ አመራር ምክትል ሊቀመንበር ሆነው አዘጋጅ ኮሚቴው አባሉ መኮንና ማለት አልስማማም በዚህ ጉዳይ ማለት እና ይሄን ጉዳይ አላውቀውም ማለት ይለያያል ብዬ ነው የማስበው። በድርጅቱ አሰራር የማዕከላዊ ኮሚቴም አልፈረመበትም ማለት በድርጅቱ አሰራር መሰረት አጠቃላይ የክልሉ የፓርቲው የድርጅቱ የግንባሩ አባላት አባል የሆኑበት የትግራይ ክልል ውስጥ የሚገኙ አጠቃላይ የድርጅቱ አባላት በየክልላቸው የራሳቸው የሆነ የፓርቲው ጽህፈት ቤት ወይም ደግሞ እንትን አላቸው ውክልና። አሁን ለምሳሌ አቶ ጌታቸው የራያ አካባቢን የትግራይ ወይም ደግሞ የህወሓት ድርጅት ፓርቲ ነውን ብራንች ጽፍንትን ነው የሚወክሉት፣ ውክልናቸው ማለት ነው። የዛ አካባቢ ውክልናን ይዞ የመጣ ነው የሚወከሉት በዛ ነው። ስለዚህ ከዛ የሚመረጡ ሰዎች በአመራርነት የሚመረጡት ከዛ ከአካባቢያቸው ለምሳሌ አቶ ጌታቸው ከተመረጡበት ወይ አቶ ደብረ ጽዮን ከአድዋ ወይ ከአክሱም
ህዋትን ወክለው ሲመረጡ በአመራርነት አባላቱ ተሰብስበው አጠቃላይ ድርጅታዊ ስብሰባ አድርገው የአካባቢው የፓርቲው ሰብሳቢ ወይም ደግሞ ሊቀመንበር አድርጎ ይመርጣቸዋል። ያ በአካባቢው አድዋ ላይ ወይም አክሱም ላይ ወይም ራርጊያ ላይ የተመረጠው ሰው ለጠቅላላ እንደ ክልል ደግሞ እንደ ክልል አቀፍ ጠቅላላ ውክልናውን ይዞ ይሄዳል። ስለዚህ የአጠቃላይ የክልሉ ፓርቲ ህዋት የሚለው የማዕከላዊ ኮሚቴ አባል ይሆናል ማለት ነው። ማዕከላዊ ኮሚቴ አባል ውስጥ ደግሞ ማዕከላዊ ኮሚቴ የድርጅቱን ከፍተኛ አመራሮች ይመርጣል። ስለዚህ ውሳኔው የሚወሰነው አጠቃላይ ውሳኔው የሚወሰነው በድርጅቱ አሰራርና ህገ ደንብ መሰረት የ50+1 የአጠቃላይ ማዕከላዊ ኮሚቴን ውሳኔ ማግኘት ይኖርበታል። የሚነሳው አጀንዳ በፓርቲው ስራ አስፈጻሚ ከፍተኛ አመራሮች የሚቀርበው አጀንዳው ያው በሊቀመንበሩና በምክትሉ እና በጸሐፊው የሚዘጋጅ በ9 ስራ አስፈጻሚ አመራሮቹ የሚዘጋጅ የማዕከላዊ ኮሚቴ ይወያይበታል። ከዛ ይሄ የተወያየበትን ማዕከላዊ ኮሚቴው ካጸደቀው በኋላ በጉባኤ ነው የሚያጸድቀው ውሳኔው። ከዛ ነው የሚተገበረው። ስለዚህ እዚህ ሂደት ላይ ተሳታፊ መሆንና ሂደቱ ተገቢና ትክክለኛነት የለውም፣ ድርጅታዊ ዲሞክራሲያዊነትን አልተከተለም ማለት ጉዳዩን አላቀም ማለት አይደለም። እዚህ ጉዳይ ላይ ልዩነት አለ። ልዩነቱ ደግሞ የድርጅቱን አካሄድና መርህ ዓላማ የጣሰ ነው ማለትና ስብሰባው ድርጅታዊ ጉባኤው ላይ ስብሰባው ላይ መሳተፍ ማለት የተለያዩ ናቸው። ከዛ አንፃር የሚታይ ነው። እና አጠቃላይ ውሳኔያቸው የአቶ ጌታቸውን ውሳኔ በተመለከተ ያው ይታወቃል፣ ስጋት አላቸው። የመጠቃቃት የመፈላለግ ጉዳይ እንደሆነ ይታወቃል። አንዱ አንዱን በመወንጀል ባለው ኃይል አማራጭ ሁሉ የማስወገድ በኮንስፓይረሲ የማስወገድ ነው። የድርጅት አሰራሩ መርህን በጣሰ መልኩ መርህ በሆነ ግንኙነት ያንን ሰው ከዛ ለማስወገድ ለማስጠቃት የሚደረግ ስለሆነ መሳተፉም ውጤት ስለማያመጣ አልገኝም ማለታቸው የራሳቸው ስጋት እንዳለ ይታወቃል። ይህ ማለት ያው ብልጽግና ይሄ እንደ ትልቅ እንደ ጎልደን ኦፖርቹኒቲ እንደሚጠቀምበትና ይሄን ነገርም አግራቬት የማባባስ ፍላጎት እንደሚኖረው እና ከዚህም ተጠቃሚነትን ለማግኘት እንደሚንቀሳቀስ ግልጽ ነው። ባራማችሁላ የትኛውንም ማድረግ አይነት ነገር ድንጋይ ከመፈንቀል ወደኋላ ይሄ ግልጽ ነው። እንኳን ይሄን ያለ ኦፖርቹኒቲ ጎልደን የሆነ ኦፖርቹኒቲ አግኝቶ ይቀርና ማለት ነው። ስለዚህ ወንድ እዚህ ጋር ምናልባት ለመጠቃቃት ለማጥቃት የሚደረጉ እንቅስቃሴዎች የሉ ማለት አይደለም፣ ሊኖር ይችላል። ግን ወቅታዊ ከሆኑ ነገሮች ስነሳ ጌታቸው ረዳ በራሳቸው በሰጡት መግለጫ ፓርቲውን እያጠቁ ናቸው። ፓርቲው እያደረጋቸው ያሉ እያንዳንዳቸው እንቅስቃሴዎች ህጋዊ አይደሉም፣ መሪን ደንብን አሰራርን የተከተሉ አይደሉም የሚል መግለጫ እየሰጡ ናቸው። ግን በፓርቲው ውስጥ እጅግ በጣም ከፍተኛ የሚባል ስልጣን ያላቸው ሰው ናቸው። ስራ አስፈጻሚ ናቸው፣ ምክትል ሊቀመንበር ናቸው። ምክትል ሊቀመንበር ሆነው በዚህ ሰዓት ፓርቲው የሚያደርጋቸው ስብሰባዎቹ፣ ውይይቶቹ፣ ምክክሮቹ ህጋዊ አይደሉም፣ ህግን መርህን ደንብን የተከተሉ አይደሉም ስሉ ካላቸው ፖዚሽን አንጻር ካላቸው ቦታ አንጻር ይህን እንዴት እናየዋለን? ትክክል ነው ወይ? ጌታቸው ረዳ እያወጡ ያሉት መግለጫም መረጃም ከእሳቸው ፖዚሽን አንጻር ተአማኒ ነው ወይ የምለው አንድ እንደ ጥያቄ የምነሳ ነው። ከዛ ሌላው ፓርቲው በራሱ እያወጣ ባለው መግለጫ ደግሞ ጥገኛ ኃይሎች ተፈጥሯል ይላል። ጥገኛ ኃይሎች ተፈጥረዋል፣ ፓርቲውንም ክልሉንም ለሌላ ለባዳ ለጠላት አሳልፎ ሊሰጥ የተዘጋጀ ኃይል አለ የሚል አቋም ይዞ ነው እየተንቀሳቀሱ ያሉት። እኔ ደግሞ ከዚህም ወጣ ብዬ ማየት መመልከት የሚፈልገው ነገር ሰሞኑን በትግራይ ክልል የጫካ ፕሮጀክት ወደ 3 ቢሊዮን ብር የሚያወጣ ሊገነባ ነው ተብሎ ፕሮፓጋንዳ እየተሰራ አይቻለሁ። ይሄ እጅግ በጣም አሳፋሪ ነገር ነው። ትግራይ ክልል ውስጥ በአሁኑ ሰዓት እንደ ህዝብ ጫካ ፕሮጀክት የናፈቀው ህዝብ አይደለም ያለው። የዕለት ጉርሱን አንድ ዳቦ እንኳን በልቶ ማድረግ የሚችል ህዝብ አይደለም። በአጠቃላይ ሁሉ ማለት ይቻላል አንድ ዳቦ ማግኘት ህዝብ በሌለበት አካባቢ ብልጽግና የጫካ ፕሮጀክት ትሰራለህ ብሎ ፕሮፓጋንዳ ሲያሰራ ስታይ፣ በእርግጥ ትግራይ ክልል ውስጥ በድርጅቱም ውስጥ በጊዜያዊ አስተዳደሩም ውስጥ
በብልጽግና የተጠለፉ ሰዎች የሉ ማለት ይቻላል ወይ? ይሄን ደግሞ ጌታቸው ረዳ ራሳቸው መድረክ የዚህ ፕሮጀክት አካል ሆነው ሲያስተውቁ ነበር ያየዋቸው። ምን ማለት ነው? ዛሬ ላይ የትግራይ ህዝብ እኮ ቤት እንኳን አላገኘም፣ መኖሪያ አላገኘም። የት እንደሚያድር የት እንደሚውል ምን እንደሚበላ እንደሚጠጣ 3-2 ሚሊዮን የሚጠጉ ዜጎች አይታወቅም። በዚህ ክልል ውስጥ የጫካ ፕሮጀክት ፖለቲካ ወስደው የሚያራምደው ጌታቸው ረዳ አልተጠለፈም ማለት ይቻላል ወይ? ፓርቲውንም ክልሉንም ለብልጽግና አሳልፎ እየሰጠ አይደለም ብሎ መደምደም ይቻላል ወይ? እነዚህ ነገሮች እንድታያቸዋለን። አንተ ማጥቃቱን ስላነሳ ነው፣ ምናልባት ማጥቃት ሳይሆን እንደ ፓርቲ የራሱ አሰራር መመሪያ ደንብ አለው። ከዚያ ውጭ ደግሞ ከፕሪቶሪያ ስምምነትም አንጻር እንደ አንድ አካል ሆኖ የተመዘገበ ወይንም ተደራድሮ ወደዚህ የመጣ ፓርቲ ነው። ይሄ ፓርቲ መንቀሳቀስ የሚችለው እሱ ከመጣበት ከራሱ አንግል አንጻር ነው፣ ከራሱ መንገድ አንጻር ነው። ብልጽግና በራሱ መንገድ ነው መጓዝ የሚችለው። ትግራይ ውስጥ ምንም አይነት ቦታ የለውም። ህወሓትን በፌደራል መንግስቱ ውስጥ የራሱ ቦታ የለውም፣ ውክልና የለውም። በአሁኑ ሰዓት መንቀሳቀስ የሚችሉት መጓዝ የሚችሉት የፕሪቶሪያ የሰላም ስምምነት ባስቀምጣቸው መሰረቶች ብቻ ነው። ስለዚህ ከዚህ ውጭ የጫካ ፕሮጀክቱ የምንበለው ምንም የምንበለው ለትግራይ ህዝብ ህልውና ቅድሚያ ያልሰጠ፣ ለምበላው፣ ለምጠጣው፣ ቤት ለምኖረው ቅድሚያ ያልሰጠ ጫካ ፕሮጀክት የብልጽግና ፕሮፓጋንዳ አካል አይደለም ወይ? እነዚህ ነገሮች እንድታያቸዋለን። አንደኛ ታጁ ከድርጅቱ መርህ አንጻር ምንም ጥርጥር የለውም። አቶ ጌታቸው ረዳ ዋቴቨር ኢት ኢዝ አልሳተፍም ማለታቸው አግባብነት የለውም። አልሳተፍም ማለት አግባብነት የለውም። ትግላቸውን ለደህንነታቸው የሚያሰጋቸው ነገር ካለ ከፍተኛውን ጥበቃ አድርገው ሄደው ወይም ግልጽ አድርገው በዛ ደረጃ እንኳን የሚሰጉት ነገር ካለ የሚል ነው። እዛው ድርጅቱ ላይ ራሳቸው ማግለል ይችላሉ። ራሳቸውን ከድርጅቱ በድርጅት ጉባኤ አቅርበው ህጋዊ አሰራለሁ ከድርጅቱ ጋር ጋብቻ ስትፈጽም ወደና ፈቅደ ነው። ከድርጅቱም ጋር ስትለያይ ባለመግባባቶችም ሊሆን ይችላል፣ በተለያዩ ምክንያቶች ወይም ደግሞ በሀሳብ በአቋም ልዩነት ስትለያይም ህግና ስርዓት አለው። ትግልህን ታደርጋለህ፣ ተሳትፈ ትክክለኛነትን ማረጋገጥ እዛ ላይ ሀሳብን አንጸባርቀ ተቀባይነት አገኘም አላገኘም፣ ተቀባይነት ካገኘ እሰየው፣ ካላገኘ ደግሞ ልዩነትን ገልጸ ውልህን የጋብቻ ውልህንም መቅደር ትችላል። ይህን አይከለክልም የፓርቲው አሰራር እናገደ። በእርግጥ ደግሞ አቶ ጌታቸው ረዳ ስጋት የለባቸውም፣ ጥቃት የለባቸውም የሚል ነገር የለም። ቅድም እንዳልኩ ግን ከፓርቲው ተለምዷዊ አሰራር ውጪ በርካታ አዳዲስ ነገሮች እየታዩ ነው። አሁን ያሉት ጌታቸውም ሆነ ደብረጽዮን ሆነ አጠቃላይ የህወሓት ከፍተኛ አመራር ነባር አመራሮች መሰረታዊውን የክልሉን ህዝብ የተነሱበት የፓርቲውን ዓላማና መርህ ረስተውታል፣ ትተዋል። አሁን የብልጽግናው እኮ ብቻ ሳይሆን እነሱ የተነሱበትን የትግል ዓላማ መርሃቸውን ስተዋል። ጉዳዩን እኮ ያባባሰው እነሱ መርሃቸውን ባይስቱ ኖሮ የድርጅቱ ዓላማ ላይ ቆሞ ቢሆን ኖሮ እኮ የህዝቡን ጥቅምና ህልውና ነበር የሚያስቀድሙት፣ የእሱን ችግር ለመፍታት ነበረ እንጂ ህወሓት ሺህ አንድ ሺህ ከጌታቸው የሚመጡ የድርጅቱ መስራች የነበሩ እና አረጋዊ በሬን አታለች፣ መዓት ሰዎችን አታለች። በትግል ሜዳ መስዋዕት የሆኑ ባለፈውም አሁንም በድርጅታዊ አቋም በመርህ ደረጃ ተለያይተው ከፓርቲው የወጡ ሺህ አንድ ሺህ ከጌታቸው የሚበልጡ ከደብረ ጽዮን የሚበልጡ አመራሮችን አታታቃለችዋል። ይሄ አዲስ ነገር አይደለም። ይሄ የሚያስገርም ነገር አይደለም ለህወሓት። ለፓርቲው ግን ግልጽ የሆነ ሁለት አማራጭ ይዞ መጥቷል። አንደኛ
የመክሰም ህልውና ፊት ለፊቱ ላይ ተጋርጧል። እጅግ ከመቼውም ጊዜ በላይ አደገኛና ከባድ የሆነ ሁለተኛ ይህ አስቸጋሪ ሁኔታ እንደ ጥሩ አጋጣሚ በመጠቀም ህወሓት ልትታደስና ልትጠናከርበት እንደ አዲስ ተራማጅ የሆነ አስተሳሰብ ይዛ ተጠናክራ የተደራጀ የህዝቡን መርህና ዓላማ የተነሳበትን የትግል ዓላማ ሳይስት የህዝቡን መሰረታዊ ጥቅምና ፍላጎት ያስቀደመ አዲስ ትውልድና አዲስ የፓርቲ አስተሳሰብና ድርጅት ይዛ የምታመጣበትን እድልም ከፊት ለፊቱ ሊያስቀምጥለት የሚችል ሁኔታን ይፈጥርለታል የሚል ሐሳብ ነው። ከህጋዊነቱ ጋር ተያይዞ ተደጋጋሚ የሆነ ጥያቄዎችን አቅርበዋል። ከዚህ በፊትም በነበረው በፓርቲዎች የምርጫ ቦርድ አዋጅ 1116ም ሆነ አሁን በተሻሻለውም በ1232ም አዋጅ ቁጥር 1332 እንግዲህ በልዩ ሁኔታ የሚል የፍትህ ሚኒስቴር የፌደራል ፍትህ ሚኒስቴር ጥያቄውን ተቀባይነት ሊያገኝበት የሚችልበትን ሁኔታ እንግዲህ አረጋግጧል። ይሄ የህልውናው ጉዳይ የአቶ ጌታቸው ልዩነት አንደኛው የነበረው ከህጋዊነት ጋር ተያይዞ የነበረው ጥያቄ ነው። ስለዚህ የህጋዊነት ጥያቄ ጉዳይ መልስ ማግኘት እንዳለበት ምንም አጠያቂ አይደለም። ይህ መልስ አግኝቷል። በትክክል ያዕቆብም ከዚህ በፊት ስንገልጻቸው እንደነበረውም ጊዜያዊ አስተዳደሩ ያው ከህወሓት ጋር በተደረገ ስምምነት መሰረት የተፈጠረው ወይም የተመሰረተ ጊዜያዊ የአስተዳደርነት ስልጣን የተሰጠው ነው። ከሁለቱም ኃይሎች ነው ደግሞ በጥምር ይህን ጊዜያዊ አስተዳደር እንዲመሰረት የተደረገው። ከዛ ውጪ የፕሪቶሪያ ስምምነት የተፈጸመው ከራሱ ከፓርቲው ጋር ነው። ኦልሞስት ይሄ መልስ አግኝቷል። ስለዚህ የአቶ ጌታቸው ረዳ አንደኛውና መሰረታዊ ጥያቄው የህጋዊነት ጉዳይ ነበር። ይሄ መልስ አግኝቷል። ሌላው የአጀንዳ ጉዳይ ነው። የጦርነቱ ሂደት ይገምገምና የፕሪቶሪያው ሂደት ይገምገም ነው። ይሄ በንግግር ሊፈታ የሚችል ጉዳይ እንጂ ራስን ከፓርቲ ወይም ድርጅታዊ አካሄድ ሊያገል የሚችል ጉዳይ አይደለም። ይህም ከተባለ ቅድም እንደተባለው የተቃራኒውን ኃይል አስተሳሰብ ተጠቂ እንደሆኑ ወይም ደግሞ እንደተገዙ ሊያሳይ የሚችል ነው። ያው ሰውየው ከትግል ነው የመጡት። አብሯቸው የተማሩት እንግዲህ ቀደምት የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ የህግ ተማሪዎች በቅርበት የሚያውቋቸውን ሰዎች የማወቅ እድል ነበረኝ። እንግዲህ እሳቸው ትንሽ ዘና ፈታም ማለት ይወዳሉ። ከዚህ አይነት ምቹ ከትግል ነው የመጡት። እሷም እንዳትቀርባቸው ምናልባት ተመልሰው ወደዛም ወደ ጦርነት የሚለው እንትን ውስጥ ሀሳብ ላይኖራቸው ይችላል። ተጨማሪ መስዋዕትና መከራም ማየት ላይፈልጉ ይችላል። በትክክልም ደግሞ የህዝቡ መሰረታዊ ጥያቄና ዓላማም አስጨንቋቸው በዛ ዓላማቸውም ጸንተው ሊሆን ይችላል። ያ ማለት ለውጥ ይፈልጋሉ ከምለው ቅድም ከጠቀስኩት ለውጥ የሚፈልግ ትውልድ አለ ከምለው ጋር ምናልባት ሊገናኝ ይችላል። ጌታቸው ረዳም የትግራይ ፖለቲካም መቀየር መለወጥ አለበት ብለው ከሚያስቡ ትግራይ ተወላጆች አንዱ ናቸው ብለን መውሰድ እንችላለን። ለውጥ ፓርቲው ያስፈልገዋል። እንደ አጠቃላይ ጌታቸውን ብቻ ሳይሆን ደብረጽዮንም ምናምን ሳይሆን ፓርቲው ለውጥ ያስፈልገዋል። የሳቤም አጠቃላይ አመራርም ለውጥ ያስፈልገዋል። ተተኪ ያስፈልገዋል። በአዲስ ኃይል መመራት አለበት የሚለውን እንውሰድና እሳቸው በተመለከተ ግን ግላዊ እንትናቸውን ልክ እንደ ማንኛውም ሀገራችን ላይ ሲታዩ እንደነበሩት ጊዜ የሚፈታው የሚሆን ጉዳይ ነው የሚሆነው። ይሄንን በግልጽ ማራመድም ይችላሉ። በግልጽ ልዩነታቸውን አስቀምጠው ወይም ደግሞ ፓርቲውም ተለይተው ብልጽግናም እኮ መግባት ይችላሉ። ይሄን ምንም ሰበብ ማድረግ አያስፈልግም። መወነጃጀል መገነጫ አያስፈልግም። ትላንት አብሮ ሲታገሉ የነበረ ስለሆነ ነገር ግን ሌላ ተወቃሽነትን በማያስመጣ መልኩ በሰላም መለያየት ይቻላል። አቋምን መግለጽ ይቻላል። አሁንም አዲስ አስተሳሰብ አቋም
ተሸንፈው ከሆነ ወደዛ መሄድ እኮ ይችላሉ። ይሄ ምንም ሊል አይችልም የሚል ጉዳይ ነው ያለኝና ይሄን በዚህ መልኩ ነው ማየው የሚል ሀሳብ ነው ያለኝ። መልካም ወንድማገኝ፣ አመሰግናለሁ። ያዕቆብ፣ አሁን ወደ አንተ ልመለስ። በዚሁ ጥያቄ ከዚህ ጋር ጨምረ የምታነሳው ጉዳይ እንግዲህ በዚሁ መግለጫቸው ጌታቸው ረዳ የጸጥታውን ዘርፍ መግለጫ አጣጥለዋል። የትግራይ ክልል ጸጥታ ኃይሎች ስብስብ ማለት ነው። ቀደም ሲል ታጣቂ የነበሩት አሁን ተሰብስቦ የክልሉ ጸጥታ ኃይል ሆነዋል። ስለዚህ ይህ የጸጥታ ኃይል በአጠቃላይ በህወሓት ውስጥ የተፈጠረው ልዩነቱ ክፍሉ በንግግር በውይይት መፈታት አለበት የሚል ማሳሰቢያ ነበር ያወጡት። ከዚህ ውጭ ግን የክልሉን ፖለቲካም በአጠቃላይ የክልሉን ጉዳይ ሌላ ኃይል አሳልፎ ሊሰጥ የሚችል ያንን አንታገስም፣ ዝም ብለን አንመለከትም የሚል መግለጫ ነው የሰጡት። እንግዲህ ከዚህ በኋላ መግለጫ ያወጡት የክልሉ ጊዜያዊ አስተዳደር ፕሬዚዳንት እንዲሁም የህወሓት ምክትል ሊቀመንበር እና ዛሬ ላይ ከህወሓት ሰዎች ጋር እጅግ በጣም ከባድ የሚባል ውዝግብ ውስጥ ውጥረት ውስጥ ገብተው የሚገኙት ጌታቸው ረዳ ጸጥታ ኃይሉ እንዲህ አይነት ምክረ ሀሳብ ከማቅረብ ይልቅ በአጠቃላይ ማለት በሚቻል መልኩ ትጥቃቸውን ፈተው ወደ ፓርቲው መቀላቀል አለባቸው፣ ጸጥታ ኃይል ሆኖ እንደዚህ አይነት መግለጫ መውጣት አይጠበቅባቸውም ብለዋል። ይህም በራሱ የሚያመላክታቸው የሚያሳያቸው በርካታ ነገሮች አሉና እስኪ ይህንም ጨምረ ቅድም ለወንድማገኝ ካነሳሁት ከሁለት ጉዳዮች አንጻር ብታነሳ ብታይ። የትግራይ ጸጥታ ኃይሎች ትናንት ያወጡትን መግለጫ ቅድም ነካርግ ያለው ያው ዞሮ ዞሮ እኛ ከፖለቲከኛ ሆነን ነው የምንቀመጠው ነው ያሉት እና የተፈጠሩ ችግሮች በመነጋገር በውይይት እና በድርድር ብቻ እንዲፈቱ ነው ዊዝን ትግራይ ማለታቸው ነው። ስለዚህ በትግራይ ውስጥ የሚደረገው የፖለቲካ እንቅስቃሴ አሳታፊ በሆነ መንገድ ዲሞክራሲያዊ እና በውይይት እንዲካሄድ የሚል እንትን ነው ያስቀመጡት። ከዚያ ባሻገር ያለው ከሌላ ቦታ የሚመጣ ከውጭ የሚመጣ የሚመስል የፖለቲካ አሳሰብ በትግራይ ህዝብ ላይ ለመጫን የሚደረግን እንቅስቃሴ ግን እንፋልመዋለን እንታገላለን ነው ያሉት እና ዞሮ ዞሮ ከእንትን የጸጥታ ከፖለቲካ እንወጣለን ብለዋል። ግን በፖለቲካ የሚታዙ ናቸው። ፖለቲካዊ ይዘት ያለው እንትን ነው የሚያወጡት። መውጣት አይችሉም። የግድ ወደ እነሱ ይሄዳል። የውስጡም ቢሆን ከውጭ የመጣውም ቢሆን የግድ እነሱን መንካቱ ስለማይቀር ሳይድ ባይዙም አሁን እንትን ያስፈልጋቸዋል። የሚያዝ ፖለቲካ የእነሱም ፖለቲካ የሚመራ አካል ያስፈልጋቸዋል። ለማን ይታዘዙ? አሁን ማን ነው ትክክለኛው? በክልሉ ህገ መንግስት መሰረት ነው አሁን ሳለ ጌታቸው ረዳ እኮ እየታዘዙ ያሉት ለምሳሌ ማለት ነው። የጸጥታ ኃይሉ ለማን ነው እየታዘዘ ያለው? ተጠሪነቱ ለማን ነው? ፕሪቶሪያ አግሪመንት እኮ ቲፒኤልኤፍ ኮምባታንትስ ብሎ ነው የገለጻቸው አይደል? በፕሪቶሪያ መሰረት ከሄድን በአግሪመንቱ ላይ የህወሓት ታጣቂዎች ተብሎ ነው የተገለጹ እንጂ የጊዜያዊ አስተዳደር ታጣቂዎች አይደሉም በአግሪመንቱ መሰረት። ሶ የእነሱ ተያያዥነት ህጋዊ ተያያዥነት በፕሪቶሪያ መሰረት ከእንትኑ ጋር ነው ከህወሓት ጋር ነው የሚያያዘው ማለት ነው። ህጋዊ መስመራቸው ይሄ የህወሓት ታጣቂዎች ናቸው ተብሎ ነው የተገለጹ በአለም ፊት። ስለዚህ እነሱ ራሳቸውን አግልለናል ስሉ የትግራይን ፖለቲካ እንትን አንልም ማለታቸው አይመስለኝም። ትግራይ ፖለቲካው አይመለከተንም ዝም ብለን እናያለን ማለታቸው አይመስለኝም። በጊዜ ሂደት የምናየው ይሆናል። በነገራችን ላይ እናያለን፣ ነገሮች ዲቨሎፒንግ ናቸው እንትን እያሉ የሚሄዱ ነገሮች አሁን ፍጥነቱም ግለቱም እየጨመረ ይሄዳል። በነገራችን ላይ በቀጣይ ቀናትና ሳምንታት የነገሮች ፍጥነት ግለት በጣም እየጨመረ ነው የሚሄደው አሁን ከሚሆነው አንጻር ማለት ነው። ብዙ ነገሮች ሊመጡ ይችላሉ። ሶ ብልጽግናም አሁን የራሱን እንትን ወርውሯል፣ የራሱን አንድ ካርድ ወርውሯል በፍጥነት ማለት ነው። ባልተለመደ በብልጽግና ታሪክ ታይቶ በማይታወቅ ሁኔታ ካርድ ወርውሯል። ይሄን ካርድ ዛሬ ወረወረው ካርድ እንትን አይደለም፣ እውነት በቅንነት ችግር ከመፍታት አኳያ አይደለም። ችግሩን በምን መልክ ማወሳሰብ እችላለሁ፣ የትኛውን ጠጠር በወረውር ነው ከሚል አኳያ ነው እንጂ
ምላሽም አይደለም ምላሽም አይደለም አሁን ለምሳሌ ይሄ ምርጫ ቦርድ ዛሬ የሰጠውን ምላሽ አይታችሁ ከሆነ ለህወሓት ህጋዊ ሰውነት ይመለስልኝ ራሱ የጠቀሰው የህወሓትን ደብዳቤ ጠቅሷል በምላሹ ላይ እንግዲህ ጌታቸው ረዳ እንደ አዲስ ለመዝገብ ብለዋል ብሎ የጠቀሰው ይሄን ደብዳቤ ራሱ ነው ይሄንን በደንብ ይሄን ደብዳቤ ደብረጽዮን ፈርሞ ያስገባው ደብዳቤ ነው እንደ አዲስ እንመዝገብ በአዲሱ አዋጅ መሰረት ብለው ነው ያስገቡት ብሎ ነው ተናገረ ሚዲያ ዘን ምርጫ ቦርድ ግን አሁን ምላሽ ሰጥ ምንድነው ያለው የፓርቲው ህጋዊ ሰውነት ወደ ነበረበት እንድመለስ ተጠይቄ ነበር ነው ያለው ወደ ነበረበት እንድመለስ ነው ሰርቲፊኬት እንድመለስልኝ ነው እንድመዘግለም ሰርቲፊኬት መመለስና መዝገብ ላይ ጉዳይ ስለሆነ ማለት በጣም ላይ ጉዳይ ናቸው ሶ ድርጅቱ የጠየቀው ሆኖ ፓርቲው ግን ምንድነው ወዴት ነው የተመለሰው ከወራት በፊት የነበረው ጭቅጭቅ አለ አይደል ያነ የቆመው ጭቅጭቅ ያነኮ ምርጫ ቦርድ ብርቱካን መደቀሳለች እንግን እየሰጠችው ምላሽ እየሰጠችው ፓርቲው መዝገብ አልችልም ምክንያቱም የህግ ማዕቀፍ የለም አለች የሚያስችለኝ ዘን እንደገና አዲሱ አዋጅ እንዲወጣ ተደረገ ህወሓትን ለማስተናገድ ነው በሚል በዛ ተወራ ብዙ ላይ ተወራለች ህወሓትን አዲስ ለመመዝገብ ወይ ለማስተናገድ የሚያስችል ማዕቀፍ ነው ተብሎ ተነገረ በኋላ ሲታይ ግን ለካ እሱም አይደለም ሶ አሁን ምርጫ ቦርድ ወደተመለሰ በብልጽግና በኩል ማለት ነው ምርጫ ቦርድ ሲል ባይዘይ ኮቴሽን በቅንፍ ውስጥ ማለት ነው ብልጽግና ይያልኩ ነው እንደዛ ነው የሚያዝልኝ እንጂ ምርጫ ቦርድ ገለልተኛ ሆኖ ገለልተኛ ሆኖልኝ ማለት ነው በራሱ ነፃ ሆኖ እየሰራ ነው እየወሰደ ነው የሚለው ነገር በተአምር በአብይ አህመድ ኢትዮጵያ ውስጥ በተአምር ማለት ነው እንደዚህ አይነት የዋህነትም ነው እንትናል ስለዚህ በቅንፍ ብልጽግና በሚለው ይያዝልኝ ምርጫ ቦርድ ስል ስለዚህ አሁን የፓርቲው ህጋዊ ሰውነት ይመለስ የሚለው ወደ ክርክሩ ለመለሰ ወደ መጀመሪያው መለሰ ወደ ብርቱካን መልሰ እንደዛ ዛሬ ተቀሰዋል ከዚህ በፊት ብርቱካን ውድቅ አርጋ ነበር ጠይቀው ነበር ውድቅ አርጋ ነበር እሺ ግን አይስተናገድም በሚለው ላይ ተነጋግረው ከተግባቡ በኋላ ተደራድሮ ከተግባቡ በኋላ አሁን እንደገና ምንድነው ያደረጉት በአዲሱ የህግ ማዕቀፍ ግን አሉ ህወሓት አልጠየቀም ባይዘ እንደዚህ እንደ አይነት የዛሬው ሰርቲፊኬት እንድሰጠው አይደለም የጠየቀው አሁን እኛ ብዙ ጊዜ ምን ነው አላለ ደው ክልል ላይ ደው ኢትዮጵያ ህዝቦች ክልል ይመስረት ብሎ ይጠይቃል አልነበረም ማዕከላዊ ኢትዮጵያ ክልል ይመስረት ብሎ ይጠየቀ ህዝብ ነበር አልነበረም አረንዴ ግን ብልጽግና ያልተጠየቀን ጥያቄ መለሰ በራሱ መንገድ ማለት ነው አሁንም እዚህ ጋር ህወሓት ይሄን አልጠየቀችም ዛሬ የሰጠውን ሰርቲፊኬት አልጠየቀችም ብልጽግና በራሱ እንደ ቁማሪ ሆነኛል በሚል የሰጠው ነው ይቀበላል ወይስ አይቀበልም ጊዜ መግዣ ነው ይቀበላሉ ወይስ አይቀበሉም ምን ያረጋሉ እንግዲህ እንደተባለው ዴድላይን አስቀምጣናል በ15 ቀን ውስጥ እንዲሰጥ ብለውኛል ይሄው ሰጥቻለሁ ግን እኮ የሰጠው ነገር የለም በተጠየቀው መሰረት አይደለምማ የሰጠው የተጠየቀው የነበረው ህጋዊ ሰውነት እንድመለስ ነው ያ ማለት ጠቅላላ ጉባኤ ራስዋል መተዳደር የፓርቲው ፕሮግራም አለ የፓርቲው መተዳደር ደንብ አለ የጠቅላላ ጉባኤ ስር ዝርዝር አለ የማዕከላዊ ኮሚቴ የፓርቲ አመራሮች ያላፊዎች ዝርዝር አለ ድሮ የነበረ የተለወጡ ካለ ከኋላ የተለወጡ ከለከለ ማለት የተለወጡ አለም ተጨማሪ ደብዳቤ የሚገለጽ ሊሆን ይችላል እነኚህ እያሉ ነው እንግዲህ እንደገና ምንድነው ሁለት ነገር አንድ ላይ ያስከዱ ይመስለኛል አሁን ምናልባት እኔ ክሊር ያልሆነልኝ አንድ ነገር አለ ከህወሓት ጥያቄ አንፃር ማለት ነው ዶክተር ደብረጽዮን ካቀረቡት ጥያቄ አንፃር ክሊር ያልሆነልኝ አንድ ፖይንት ምንድነው ከደብዳቤው ጋር ተያይዞ ደብዳቤው ጋር አያይዘው መተዳደሪያ ደንብ አቅርበዋል ብለዋል የፖለቲካ ፕሮግራም አቅርበዋል ብለዋል የሐላፊዎች ስም ዝርዝር አቅርበዋል ብለዋል
ፓርቲው የዶክተር ደብረጽዮን ጥያቄ ጋር እነኚ ነገሮች ያይዘው ቀርበዋል ብሎ አሁን ይሄ ነገር ኢዛ ስለሌለ ነው ወይ ዶክተር ደብረጽዮንስ ለምንድን ነው እነኚ የፓርቲው ፕሮግራም እንደ አዲስ የሚያቀርበው የተሻሻለ ነገር ነበር ወይስ ከምርጫ ቦርድ ፋይል ውስጥ በፊት ከነበረው ፋይል ውስጥ ክምችት የሰነድ ክምችት ውስጥ የህወሓት የፖለቲካ ፕሮግራም ጠፍቶ ነበር ወይ አንደኛ ጥያቄ ሷል ለምንድን ነው ሁለት አካሄድ ምናልባት ማሳሳት ከሆነ እዛ ጋር ነው ያሳሰበው ማለት ነው ማሳሳት ከነበረ ጠፍቷል ብለው ካሉ በደብዳቤ ጠይቀው ከሆነ ጠፍቶብናል እና ምትክ ሰጠን ከፓርቲው እንደገና የምን ጥያቄ ከሆነ yes በዛ መንገድ አስተናግደው ከሆነ አስተጣጡ ላይ የሐላፊዎች ዝርዝር አይታወቅም እዛ ላይ እንትን የለም ወይ የተቀየሩ ሐላፊዎች ምን ስለዚህ መትራ ደንብ እንደ አዲስ ማለት ነው አንድ ከዛ ጋር ያያይዞ መስጠታቸው ለምንድን ነው እቺ ፖይንት አንድ ስለዚህ ለነሱ አሁን ይሄን ጠቅሷል ምንድን ነው ያደረጉት ምርጫ ቦርድም ደብል ስታንዳርድ ነው የሄደው ደብል ስታንዳርድ ነው አሁን እቺ ልዩ የምትል ቃል ልዩ አዋጁ ላይ የለችም ገዲዮን ዶክተር ገዲዮን ጢሞቴዎስ ነው የጻፈው ልዩ ትርጉሙ ምን እንደሆነ ራሱ አይታወቅም ወርዷ ስፋቷ ጥልቀቷ አይታወቅም ልዩ የምትለው ስመጪ እንግዲህ ታጠባታለ እንደሁኔታ ተረጉማለ ምን ችግር ነው ክፍት ነው ሶ አሁን እቺ ልዩ የምትለው እኔ እንደውም እሱ ጋር እጅግ በጣም የገረመኝ ስሙ ልዩ የምለው እንዳለ ሆኖ የፓርቲውን የቀደመ ያለውና ለመመለስ የሚያስችል አንቀጽ የለም ይላል ምላሽ አድርጎ የሰጠው አንቀጽ የለም የበፊቱ አንቀጽ የለም ተብሎ ተሻሽሏል አሁን የነበረው ለመመለስ ደግሞ ሌላም አንቀጽ የለም ይያሉ ነው እጅግ በጣም የሚገርም ነገር ነው ደብል ስታንዳርድ ነው በጣም ደብል ስታንዳርድ ነው ሲመቻቸው እንደራሳቸው ምርጫ ቦርድም እዚህ ጋር ላስ ዋይ አይ ሰድ በቅንፍ እናው ብልጽግና ስለ ምርጫ ቦርድ ስለ በቅንፍ ብልጽግና ከዛ አሳብን ሳታቋርጠው ደብል ስታንዳርድ መሆኑ ማሳያ ደግሞ ምርጫ ቦርድ ሂደቱን እየገመገመ ከአንድ አመት ምናምን ውስጥ እየገመገመ ምትል ማሳሪያ ያለችው ደግሞ ተጨማሪ ማለት ልዩ ይላል በርግጥ ህገ መንግስቱ ላይ የከዚህ በፊቱ ህግ ያው አዲስ አዋጅ ከወጣ አይሰራም አይደል ነገር ግን ያ የበፊቱ ህግ እንትን ተከሳሹን የሚጠቅም ከሆነ ሊሰራ የሚችልበት ተመልሶ ወደ ኋላ ሪትሮአክቲቭ የሚሆንበት ለመብት ጠያቂውን ሊጠቅም ይችል ከሆነ ተመልሶ ሊሰራ ይችላል ነው የሚለው ህገ መንግስቱ ያኛውን አካል ለመጥቀም ማለት ነው የጥያቄውን ያቀረበውን አካል የሚጠቅም ከሆነ ሊጠቀምበት ይችላል ያም የለውም ይሄም የለውም ግን በልዩ ሁኔታ ፍትህ ሚኒስቴሩ ግን ምን በምን አስረውታል ድጋሚ ይሄንን ሂደት ምርጫ ቦርድ ገምግሞ አሁን ደግሞ ሌላ ሚሽን ይሰጣዋል ማለት ነው ለጌታችን ይሄ በቃ ለጥገኛ አስተሳሰብ ተሽከሙ ሌላ ሚሽን ይሰጣውና በምርጫ ቦርድ እና በፕሪቶሪያ ስምምነት ይሄድ ካደለም ብሎ ምርጫ ቦርድ ደግሞ የሰጠውን ያ በልዩነት የሰጠውን ህጋዊ ሰውነት መልሶ ሊያነሳበት ይችላል የሚለው ከዛ ጋር አብረን እንድታየው ነው ጥሩ ኢሹ ስለነሳ ነው ይቅርታ በማል ስለገባው እነት ነው አው እነት ነው ያው ደብል ስታንዳርድ ነው ነገሩ ጌም ነው ቀድም ያልኩ ህዋት የነሱ የጠየቁትን አይደለም ምላሽ የሰጠው የራሱን አዲሱንም ህግ አጣቅሷል ሙሉ በአዲሱ ህግ ማላስተናገደም ህግ እኮ የማያስተናግድ ከሆነ አያስተናግድም በቃ አለ በሁለት አዋጅ አይስተናግድም እኮ አንድ ጉዳይ አንድ አዋጅ ነው የሚስተናገድ አለ ስለዚህ ይሄ አዋጅ አያስተናግድም ከሆነ አያስተናግድም ያስተናግዳል ከሆነ ማስ ያስተናግዳል ብሎ እንትን ማለት ግን አሁን ሁለት እንትን ነው በከፊል ያስተናግዳል ከፊል አያስተናግድም እዚህ ጋር ተዋሃድ ያቀረበውን ፖለቲካ ፕሮግራም የመተዳደሪያ ደንብ ይሄንንም ወስደናል ስለዚህ ገምግመዋል ማለት ነው አሁን ደብል ስታንዳርድ ያንጻር ነው ለአንተ ከተቀስከው በተጨማሪ የመተዳደር ደንቡ አሁን ያለው ምርጫ ቦርድ የመተዳደር የህዋትን የመተዳደር ደንብ ወስዶ አይቶ አጽድቆ ከሆነ ጠቅላላ ጉባኤ ተካሂዷል ብሎ የሚያጸድቀ ነው ማለት ነው ምክንያቱም የመተዳደር ደንብ የሚጸድቀው ማን ነው በጠቅላላ ጉባኤ ነው እሱ ያልተገኘበት ጠቅላላ ጉባኤ የትኛው የመተዳደር ደንብ ጸድቆለት ነው ማን ያጸድቀለት መተዳደሩ የተቀበለው የፖለቲካ ፕሮግራሙ ማን ያጸደቀው ጠቅላላ ጉባኤ ሳይታዘበው አስብ ሐላፊዎች ምርጫ
የድርጅቱ ኃላፊዎች አመራር ምርጫ ሳይታዘብ እንዴት አጸደቀ ፕሮግራሙ መታደምቡ እንዴት አጸደቀ? ስለዚህ ስመቸው ለራሱ እንትን ስመች እንትን ያረጋል ጌም ነው አልኩ ለዛ ነው ደብል ስታንዳርድ ነው አለበለዚያ አሁን ተግላላ እንደገና ደሞ 6 ወር ተግላላ ጉባኤ እንዲካሄድ ይላል ምትራደም ቡቆ ኦሬዲ ጻድቀዋል ሐላፊዎችም ጻድቀዋል እኮ አለቀ አይደል 6 ወርስ ምን ነው ተግላላ ጉባኤ ምን ያረጋል ከዚህ በኋላ ፓርቲው ቆ ኦሬዲ እንትን ብሏል አይደል ሐላፊዎችን ተቀብሏል እኮ ምርጫ ቦርድ አይደል አሁን ቀድም ተቀስናቸው ሰነዶች ምን ካል አለቀ እኮ ሌላ ምንድነው የሚፈልገው በ6 ወርስ አሁን በ6 ወር ተቀላላ ጉባኤ ማካሄድ አለበት እና ምን ይላል እንደገና ያዛል ይፈቻለው ሶስተኛ ነው ምናምን ነጥቦች አትዛዞች አሉት እና እንዳልከው ለመንግስት ሐላፊ እንትን ሰጥቷል የሚመለከተው አካል ክትትል ያደረገ ፓርቲው አሁን በሰላማዊ መንገድ እየተንቀሳቀሰ ነው ወይስ አይደለም የሚለው ግምገማና ክትትል ሊነጠቅ ይችላል አንተ እንዳልከው ሶ ይሄ አደገኛ ቁማር ነው በጣም ከባድ ቁማር ነው የለለ ነገር እየሰጠ ያለው ነገር አዲስ እንትን ነው እንደ አዲስ እየመዘገቡ ነው ይያለ ያለው እየመዘገቡን እንደ አዲስ እኔ በጣም ምገርመኝ ማለት ነው አሁን ጥያቄው ቀጣይ ጥያቄ ምንድነው የሚሆነው ቀጣይ ምንድነው ህወሓት የነ ዶክተር ደብረጽዮን ህወሓት ብለን የምንጠራው ማለት ነው ህወሓት ይሄን ሰርቲፊኬት ይቀበላል ወይስ አይቀበልም የነሱሪ አክሽን ወሳኝ ያቆብ ለዚህ አሁን ምርጫ ቦርድን ብልጽግናም ያደረጉት ላለው እንቅስቃሴ የነ ጌታቸው ረዳ ቡድን ሚና የለው ማለት ይችላል አበርክቶ አስተዋጽኦ የለው ማለት ይችላል ሚውትድ ነው ያቆብ አይሰማኝም ድምጽ ዝቅ ብሎ ነበርና ምን ላልክስ ያሁን ነገር አድጋምን አሁን ምርጫ ቦርድም እየተጫወተ ላለው ቁማር ብልጽግናም እጁን እያስገባበት ላለው ሁኔታ የጌታቸው ረዳ ቡድን የራሱ ሚና የራሱ ድርሻ የለው ማለት ይችላል ማለት ኦኬ ምን እኮ ክሊር እኮ ነው ምንም አይ ቲንክ ይሄንን ማየት ብዙም ጥልቀት ወደ ውስጥ መግባት የሚያስፈልግ አይመስለኝም ምክንያቱም ባለፈውም ብለናል ጌታቸው ረዳ ዶክተር ደብረጽዮን ደብዳቤ ያስገባ ይለት ወዲያው መግለጫ ሰጥቶ በነገራችን ላይ የመግለጫውን ትሬንድ ሁሉ ማየት ይችላል አሁን ዶክተር ደብረጽዮን ኦሬዲ ጠይቄያለሁ 2 ሳምንት ሰጥቻቸዋለሁ የህዋትን ህጋዊ ሰውነት እንዲመልሱ ብዬ 2 ሳምንት ሰጥቻቸዋለሁ ዴድላይን አስቀምጫለሁ አልተመተም ሰጥቻለሁ ሲል እሱ ወጥቶ አይ የተጠየቀው እኮ በአዲስ መልክ እንዲመዘገብ ነው ፉርሽ ማረግ ነው አይ ከማን ነው መረጃውን ያገኘው ይሄን አንደኛ እሱ ከእንትኑ ይሄ ኮሚቴውም አያቅም ማከላይ ኮሚቴ አያቅም ይሄም አያቅም እያለ የድርጅቱን እንቅስቃሴ ማለት ነው አንድ በኩል ይሄን እያለ በሌላ በኩል ደግሞ ይሄ መረጃ አለኝ ለምርጫ ቦርድ ገባው ደብዳቤ ፓርቲው እንዳደስ እንዲመዘገብ የሚጠይቅ ነው ብሎ ሲናገር የኢንፎርሜሽን ሶርሱ ማን ነው የጌታቸው ረዳ ማን ነው ሶርሱ እዛ ላይ ማለት ይችላል እኮ ሶርሱ እኮ ቀጥታ ከአዲስ አበባ ነው ከህዋት አይደለም ከህዋት ቢሆን ትክክለኛውና ነበር የሚያገኝ ትክክለኛው መረጃ ነበር የሚያገኝ ሶ ከአዲስ አበባ ኢንፎርሜሽን ሶርስ ሁለተኛ አሁን የትግራይ ጸጥታ ኃይሎች ትናንትና መግለጫ ወጡ እሱ እንደገና ተመልሶ ተከታታይ ማለት ነው ዛሬም እንደ ትሬንድ ማየት ይችላል አንዱ መግለጫ ሲወጣ እሱ እንደገና ተከትሎ ምላሽ የሚመስል ነገር ማለት ነው ሪአክሽን ይመስላል ለሚደረግ ያንዳንዱ ሙቭ ፎር ኤቭሪ ሙቭ ሪአክት የማድረግ ነገር ይታያል ሶ እኔ በጣም አሁን ጥያቄ ጌታቸው ማለት የነ ዶክተር ደብረጽዮን ገብረ ሚካኤል ማለት ህወሓት ያልተጠየቀው ምላሽ ነው የተሰጠው ያልተጠየቀው ነገር ነው የተሰጠው
ይሄ ነገር ደግሞ አደገኛ ኮንሲኩዌንስ አለ። የትግራይ ህዝብ ያፈራውን ጥሪት ሀብት ለአክመታ ያፈራውን ሀብት ሙሉ በሙሉ በባዶ የሚያባዛ ነው። አን በባዶ የትግራይ ሀብት እንዳለ ወርሶ የሚጨርስ ነው። ኦሬዲ ብልጽግና ኦህዴድ የወረሰው ነገር ነበር በጦርነቱም ጊዜ። አሁን ይሄን ላለመመለስ መታገል ይመስላል ባንድ በኩል። ወደ ኋላ ሄዶ በህግ ይሄን ላለመመለስ የሚደረግ ጥረት ነው በኦህዴድ በኩል። ይሄ ደግሞ አሁን አልጠቀላይ ቀረውንም የሚወስድ ነው የቀረው። ስለዚህ ህወሓት አሁን ይሄን ከወሰደ ይሄን አሁን ሰርቲፊኬት ከወሰደ እንደ አዲስ ነው። ኦሬዲ ኮንፊዥን ነው ያለው። እንደ አዲስ ወደ ኋላም መሄድ አይችልም። ልዩ ሁኔታ ይላል። ልዩ ሁኔታ ማን ይተረጉማል? ማንም ተረጉሞ ከዚህ በኋላ ለእንትን ትርጉማል። ለህግ ምንድነው የሚባለው? ለህገ መንግስት ጉባኤ ነው ምናምን ይቅረብ ነው የሚባለው? ለህገ መንግስት ተርጓሚ ነው የሚባለው? በጣም አደገኛ ነገር ነው። ስለዚህ ይቀበላሉ አይቀበልም የምናየው ነገር መስጠት አለባቸው። እንጠብቃለን። መግለጫ ይሰጣሉ ብለን እንጠብቃለን። ሪአክት ያደርጋሉ ብለን እንጠብቃለን። አንድ ከዚሁ ጋር ተያይዞ ጌታቸው ረዳ ቲም ደግሞ ማለት ነው ዝም ማለት የለበትም ደግሞ ወይም የህወሓትን መግለጫ ጠብቆ ከኋላ አይደለም ሪአክት ማድረግ ያለበት አሁን ነው ቀድሞ እንጂ እየጠበቀ ከኋላ አይደለም ሪአክት ማድረግ ያለበት። ሪአክት ማድረግ ግዴታ አለበት፣ ግን ደግሞ እየጠበቀ መሆን የለበት። መቼ ነው ሪአክት ማድረግ ያለበት? እሱ አንድ ህወሓት እኔ የጠየኩት ነገር አልተሰጠኝም ወይ ደግሞ በጠየኩት መሰረት ተሰጥቶኛል ምላሽ አግኝቻለሁ እንኳን ደስ ያላችሁ ልል ይችላል። አንድ እኔ እንደዛ ይላል ብዬ እየጠበቁ አይደለም፣ እንደዛ እያልኩ አይደለም፣ ግን አንድ ኦፕሽን ማለት ነው። ጌታቸው ረዳም ቀርቦ ምርጫ ቦርድ እንዲህ አይነት ውሳኔ ላይ የደረሰው ድርጅቱ ባለፈው እኔ እንዳልኩት በድጋሚ እንዳዲስ መዝግቡኝ ብሎ በመጠየቁ ነው። ምርጫ ቦርድ በትክክለኛ ፖዚሽን ላይ ነው ያለው፣ ትክክለኛ ውሳኔ ነው የሰጠው ብሎ የምርጫ ቦርዱ አሁን የተሰጠው ሰርተፊኬት ትክክለኛ ነው ምክንያቱም በተጠየቀው መሰረት ነው ብሎ ማረጋገጥ መቻል አለበት። ይሄም ማድረግ አለበት ብዬ እጠብቃለሁ። የሱን እንትን ጀስቲፋይ ያደርጋልና የሱን ባለፈው ፖዚሽን አርጊመንት ጀስቲፋይ ያደርግልኛል። ሰው ይሄ ነው። ግን እኔ በጣም የሚያሳዝነኝ ሌላስ ከዛ ጋር ምናልባት በተቃራኒ የሚነሳት የምችለው ጌታቸው ረዳም ምናልባት በሱ ዙሪያ ያሉት ሰዎችም ሌላ አዲስ አሳሰብ፣ አዲስ እይታ፣ አዲስ አመለካከት፣ ለውጥ ፈላጊ ኃይል ናቸው በሚለው ማንሳት ይቻላል። በዛ አንገል ሊታዩ ይችላሉ። ታዩ አልተሰማኝም፣ ድምፅ በጣም ዝቅ ስለሚል አልተሰማኝም። በጣም ጮክ ብዬ ነው የማወራው፣ ለአንተ እንዴት እንደማይሰማ አላውቅም። የጌታቸው ረዳ ቡድን ማለት ነው። አሁን ከደብረጽዮን እና ከፍተኛ ቁጥር ካለው ከህወሓት ሰዎች ጋር በዚህ ውዝግብ ውስጥ የገባው ኃይል ምናልባት ለውጥ ፈላጊ ነው ብለን እንውሰድ። አዲስ አሳሰብ፣ አዲስ እይታ፣ አዲስ አመለካከት በትግራይ ውስጥ መስፈን አለበት፣ መምጣት አለበት። በፖለቲካ ተቋም ደረጃ እንደዚህ አይነት እንቅስቃሴዎች ሊጀምሩ ይገባል ከሚል ታዊ ለውጥ ፍላጎት የተነሳ የመነጨ እንቅስቃሴ ነው ብለን መውሰድ እንችላለን። የብልጽግና ኮንስፓይሬሲ እንዳለ ሆኖ እሱም ያው ግምት ሊሆን ይችላል፣ መላምት ሊሆን ይችላል። ከዚያ ውጭ ግን በተጨባጭ እንደዚህ ነገሮች አሉ የሚለውን በመረጃ ማቅረብ የምንችለው ነገር የለም፣ ሊሆን ይችላል ነው። አሁን ምናልባት ከዛ ወጣር ብለን ትግራይ ክልል ውስጥ ፖለቲካ ለውጥ ያስፈልጋል፣ ከተቋም ጀምሮ ተቋማዊ ለውጥ ያስፈልጋል። ከዚያ ደግሞ አመለካከትም፣ አሳሰብም፣ እይታም ጭምር መቀየር መለወጥ አለበት፣ ወደ አዲስ እይታ መግባት አለብን የሚል ፍላጎት ኖሯቸው ሊሆን ወይም ምናልባት እንደዚያ ነገር ማየት መመልከት አንችልም? ይህ እኮ በትግራይ ክልል ደረጃ የለውጥ ፍላጎት እንዳለ በወጣቱ በተለይ ማለት ነው በወጣቱ ዘንድ የለውጥ ፍላጎት እንዳለ የማይካድ ሆነ የሚታይ ነገር ነው። በወጣቱ ብቻም አይደለም፣ ድሮ ድርጅቱን የመሰረቱ አካላትም አንዳንዶች ጭምር ከ1960ዎቹ በፊት ከአስርተ ዓመታት በፊት የተቀረጸ የፖለቲካ ፕሮግራም እና የፖለቲካ ርዕዮተ ዓለም አሁን ላይ ይሰራል ማለት አይደለም። ነባራዊ ሁኔታ ተቀይሯል እና አፕዴት ማድረግ ያስፈልጋል። ካለው ነባራዊ ሁኔታ ጋር ራስን አፕዴት ማድረግ ያስፈልጋል። አደረጃጀት፣ እይታ፣ ፕሮግራም፣ የተወሰነ ነገሮችን ማሻሻል ያስፈልጋል የሚል እኮ ከውስጥም አለ እኮ።
አሁን ከትናንት ወዲያ ነው መቻካቢ መቀሌ ላይ የተካሄደው መድረክ ላይ አንዳንድ እድሜያቸው ገፋ ያሉ ሰዎች ጭምር እንደነ አሰስ ሲሰጡን አይቻለሁ እየሰጡ ነው ለውጥ ያስፈልጋል ነበረው ነው ተቀይሯል ነው ማለት ነው ስለዚህ ይሄ ማይካድ ሀቅ ነው መሬት ላይ ያለ ተጨባጭ ሁኔታ ነው ማለት ነው ወጣቱ እንደውም በጣም እንትን ይፈልጋል ጥያቄዎች አሉት የኢኮኖሚ ጥያቄዎች አሉት የፖለቲካ ጥያቄዎች አሉት ብዙ ጥያቄዎች አሉት ወጣቱ እና ህወሓት መለወጥ አለበት የሚለው እንግዲህ የሚወስነው የትግራይ ህዝብ ቢሆንም ገፊ ምክንያቶች ግን እንዳሉ ይታያል ገፊ ምክንያቶች ከውስጥም ከውጭም በጣም እንዳሉ መካድ አይቻለም ስለዚህ አሁን የነገታቸው ረዳ ከያያዛል የነገታቸው ረዳ እንቅስቃሴ ምናልባት የለውጥ ፍላጎት ነው ወይስ አይደለም የሚለው ነገር የለውጥ ፍላጎት እኮ ከሆነ አሳሰብ ከሆነ ጉባኤ ውስጥ ገብተ አሳምነ በሐሳብ የበላይነት አሸነፈ ሐሳብ ተቀባይነት አግኝቶ ያብዛኛ ሰው ሆኖ ሲታሸነፍ የለውጥ ፍላጎት ነው ሊባል ይችላል አሁን አፈንግጦ ተቋሙን እንትን ለማለት በሌላ መልክ መስራት ይሄ ለውጥ ፍላጎት አይመስለኝም እሱ ከዛ ጋር ያያዝልኝም ይሄ ምናልባት ቀድሞ ወንደስ ጠቅስ እንደነበረው ምናልባት ከዚህ በኋላ እንግዲህ እኔ በሰላም ልኖርበት አሁን ተመችቶኛል የምልም አይነት ግላዊ እንደው አለ አይደለ እንደዚህ አይነት ጉዳይ ካልሆነ በስተቀር አይ ዶንት ቲንክ ለውጥ ፍላጎት ጋር የሚያያዝ ነገር ያለው አይመስለኝም ምክንያቱም እኔም የሚገርመኝ ካቢ አህመድ ጋር በቅርበት የሰሩ ሰዎች አንደኛ ጌታቸው ረዳ ነው ድሮም ቢሆን ማለት ነው አብሮ ሰርተዋል 27 አመት አብሮ እኮ እየሰራ እሱ ትከሻውን እየዳበሰ ገጭዬ አንድ ሲፈልግ ዝቅ ያለ እንግዲህ ጫማውን እያሰረለት ክራባቱን እያስተካከለለት በስብሰባዎች ላይ ያንንም ተሸውዶ ጸባዩን ሳያቅ የዚህን ሰውዬ አላማና አካሄድ ባህሪ ሳያቅ ሳይገምት ይሄን ያህል ህዝብ ከተበላ በኋላ ዛሬም እንደገና በማባበል ይቻል ይሆናል ምናልባት ሰውየው በማጎብደድ በማባበል ቀርቦ በማጫወት ልቦ ማማለል ይቻል ይሆናል መያዝ ይቻላል ከህግ ውጪ በማጎብደድ ግን የተሳካ አይመስልም በዚህ ብልጽግና የተሳካ አይመስልም ለብልጽግና የተሳካ አይመስልም በዚህ አዎ እንዴ ታዲያ ስለዚህ እሱ እኮ ነው በጣም እንትኑ ስለዚህ እኔ በጣም የሚያሳዝነኝ እንግዲህ የትግራይ ህዝብ አንደኛ ብዙ ሰው ብዙ ህይወት ገብሯል ባላስፈላጊ ጦርነት በጣም ብዙ ህይወት ገብሯል መስዋዕትነት ከፍሏል ነገታቸውም ደብረ ጽዮንም በህይወት ኖሩ ዘንድ ወጣቱ ሞቷል አልቋል ተጎድቷል ውድመት ደርሷል በክልሉ አብይም በኩራት ሁሉ ጊዜ እንደምናገረው እንደ ትግራይ የወደመ ክልል የለም ብሎ በኩራት እንደምናገረው ሁነት ነው ወድሟል ተጎድቷል ይሄን ያዩ አሁን ቀጣይ ደግሞ የፕሪቶሪያውን የሰላም ስምምነት አደጋ ላይ የሚጥል እንቅስቃሴ ይሄ ከሁሉ በላይ የሚያሰጋኝ ደግሞ የፕሪቶሪያውን የሰላም ስምምነት አደጋ ላይ የሚጥል እንቅስቃሴ ውስጥ መግባታቸው በጣም ያሳዝናል ምናልባት ሁለቱም ቲም ማለት ነው የፕሪቶሪያውን ስምምነት እኮ ያለው ህወሓት ስለፈረመች ነው አሁን ህወሓትን እንዳዲስ ሰርቲፊኬት ስትል አዲስ ነብት ስትል ኦሬዲ እንትን የለም ማለት ነው የፕሪቶሪያ አግሪመንት የለም ማለት ነው ባይ የፕሪቶሪያ አግሪመንት የለም ማለት ጌታቸው ወንበርም ይዛጋ አይታይም ዞር ብለስታው አይታይም የፕሪቶሪያ በለለበት ማለት ነው ሶ ምን እየተደረገ ነው ከዛ በኋላ የትግራይ ህዝብ ሰላም የት ነው ያለው ፕሪቶሪያ በለለበት የፕሪቶሪያ አግሪመንት በለለበት ሰላም የት ጋር ነው ያለው ስለዚህ እነኚህ ሰዎች እኔ በጣም ይገርሙኛልና ማለት ከዚህ ጋር አያይዘ ምታለሳልኝ ምናልባት ወንድማገኝም እየተበቀ ነው መጨረሻ እናደርጋለን ምን እንጠርቅ ከዚህ በኋላ ከጌታቸው ቡድንም ከህዋት በኩል ከደብረ ጽዮን ቡድንም ከብልጽግናም ከህዝቡ ምን እንጠብቅ ታጁ ሶሪ ዛሬ ምን እንደሆነ አላውቅም ድምጹ በጣም እንትን ብሏል እሺ አሁን ድገምልኝ እሺ ወደ ወንድማገኝ ልመለስ በዚሁ አንተ ጋር መልሳለሁ ወደ አንተ መጣለሁ ወንድማገኝ እሺ
እሺ ጥሩ ጥያቄ ነው ታጁ። ከህዝቡ ከፓርቲው ምን ይጠበቅ? ከአመራሮቹ ምን ይጠበቅ? ከጸጥታው ኃይል ሲክልሉ ጸጥታ ኃይል የሚለው እጅግ መሰረታዊና ቆም ብሎ ሊታሰብበት የሚገባ ጉዳይ ነው። ህዝቡ በእርግጥ ብዙ ነገር ብዙ ሐሳብ ብዙ ጭንቀት ብዙ ጥያቄ ያለው ህዝብ ነው። ህዝቡ ባለፈውም እንዳሉት ህዝቡ ለአመነው ፓርቲ ድርጅት ይወክለኛል፣ መብቴን፣ ጥቅሜን፣ ፍላጎቴን ያስጠብቅልኛል፣ ያስከብርልኛል፣ ያስመልስልኛል ላለው ፓርቲ ወይም ድርጅት ያልሰጠው ነገር የለም። ሁሉን ሰጥቷል። ማድረግ የሚችለውን ሁሉ አድርጓል። ህዝቡ ይበቃዋል። እውነት ህዝቡ ይበቃዋል። ለዘመናት ህዝቡ የጥቂት ግለሰቦች እና የኢትዮጵያ ፖለቲካ ማርተኞች መጫወቻ የሆነ መከራ ያየ። በዚህ ብቻ ሳይሆን የሀገራችን ችግሮች ምንጮች ሁሉ የሚገቡት በዛው በሰሜን በኩል ነው። የዛን ሁላ የታሪካዊ ገፈት ቀማሽ ሆኖ ግን ሁል ጊዜ እንደተጠቀመ ሌላው እንደጭቆነ ተደርጎ የሚታይ እንደዘረፈ ተደርጎ የሚታይ ህዝብ ነው እና ህዝቡ ውድ ዋጋ ከፍሏል። አሁንም ህዝቡ ሊል የሚችለው ተስማሙ፣ ካልተስማማችሁ ልጆች አሉት። ትላንትም ልጆቹ ናቸው ይሄንን ድርጅት እዚህ ያደረሱት። በሱ ደምና አጥንት ላይ በሱ ገንዘብና ሀብት ንብረት ላይ ምስኪኗ ሳትቀር ቁራሿን መቀነቷን ፈታ በሰጠችው ባጎረሰችው በደበቀችው በሸሸገችው ትግል ነው ተመርቶ እዚህ የደረሰው። ስለዚህ ያቺ ምስኪኗ የትግራይ እናት ያ የትግራዩ ምስኪን ገበሬ አባት እሱ ባይማርም ተቸግሮ ተርቦ ያስተማረው በርካታ በስርዓት ያሳደገው በባህል ያሳደገው ልጆች አሉት። ይሄ ሊረከቡ የሚችሉ ይሄንን ትግል ሊያስቀጥሉ የሚችሉ ችግሩን የሚያውቁለት የሚረዱለት የከፈለውን ዋጋ ከግምት ውስጥ የሚያስገቡለት ልጆች ስላሉት እድሉን እንዲሰጡ መጠየቅ ነው እና የራሱን ትግል ማድረግ ነው። እንደዛ ካልሆነ ለዘመናት መከራ ከህዝብ ነጥሎት ተወራል፣ ተከባሃል፣ ልጠፋ ነው እያሉት የነገዱበት ቁማር የተጫወቱበት የፖለቲካ ቁማር እንዲያበቃ መታገል አለበት። ይህ እንዳያደርግ ግን በተለያዩ ሚዲያዎች ታፍኖ የእሱን ብቻ ሚዲያ ፕሮፓጋንዳ እየሰሙ ነው ያለው። ስለዚህ የእነሱ አክቲቪስቶች ዲያስፖራው ሰክኖ ይሄንን ጉዳይ ተጽዕኖ መፍጠር መቻል አለበት። ዲያስፖራም ቢሆን በየትኛውም አካባቢ ያለ እኔ የትግራይ ህዝብ ልዩነቱን እንዳለ ነው የሆዱን በሆዱ ይዞ ሲያግስ ሲደግፍ ነው የነበረው። ስለዚህ አሁንም ተጽዕኖ ማሳረፍ አለበት። ሌላው አሁን መሳሪያ በእጁ ያለው የክልሉ የጸጥታ ኃይል አንደኛ ተነጋግረው ውይይቱን በጠረጴዛ መንገድ ከፍተኛ አመራር እንዲፈቱ ለሁሉም እኩል የሆነ የደህንነት ጥበቃ ማድረግ አለበት። ተጠያቂ እንዳይሆን፣ ታሪካዊ ተወቃሽ እንዳይሆን፣ የህዝቡም የነዚያ የሰማዕታቱም ተወቃሽ ታሪክ ተወቃሽ እንዳይሆን የፈለጉ ልዩነቶች፣ ችግሮች የሚደግፋቸውም የሚቃወማቸውም ኃይሎች ቢኖሩ ምክንያቱም እሱም የትግሉ የድርጅቱ አንድ ነውና ቢኖሩም ለህዝቡ ደህንነት፣ ለህዝቡ መሰረታዊ ጥቅም፣ ለክልሉ ልማትና እድገት ሲል ለዛች የትግራይ ህዝብ እናት፣ ለምስኪኗ እናት፣ አካሉን ህይወቱን ለገበረው ለትግራይ ወጣት አባት እህቶቻችን ሳይቀር ቅድሚያ በመስጠት የጉባኤ መድረክ ደህንነት አንደኛ ለሁሉም በእኩል ደረጃ መጠበቅ፣ ከዛ በዘለለ በመሰረታዊነት የህዝቡን ሰላምና ደህንነትና የህግ የበላይነት እንዲረጋገጥ ማድረግ፣ ሌላው
በክልሉ የሚደረገው ህገወጥ እንቅስቃሴና ንግድ፣ የሰዎች ዝውውር፣ የገንዘብ የንብረት ምዝበራ የመሳሰሉት እና ከፍርድ ውጪ የሚደረጉ ወንጀሎች እርምጃዎች እንዲቆሙ ማድረግ ከፌደራሉም ሆነ ከክልሉ የጸጥታ ኃይሎች ጋር በመሆን የክልሉ የጸጥታ ኃይል ይህንን ማረጋገጥና መስራት ይኖርበታል የሚል ነው ያለኝ። በመጨረሻ ይህ ልዩነት ጎልቶ እና ሰፍቶ እየተካረረ መጥቶ በግለሰቦች ፍላጎትና ቡድንተኝነት እና ህብረተሰብ እንዲሁም የሀገሪቱን ሰላምና ደህንነት መሰረታዊ ዓላማና መርህ በጣሰ ከድርጅቱ ዓላማና መርህ ውጪ ተሰልፎ የሚንቀሳቀሱ በጥቅም በጎጠኝነት በተለያየ ፖለቲካ አመለካከትና አስተሳሰብ ተለያይተው የቆሙ ሁለቱ ኃይሎች ከመቼውም ጊዜ በላይ ሰክነውና ተረጋግተው ከዚህ በፊት በተለመደው የድርጅታዊ አሰራርና መርህ መሰረት እዛ ላይ ቆመው ትግል ላይ ዲሞክራሲያዊ ትግል ላይ በተመሰረተ ተወያይተው ችግሮቻቸውን እንዲፈቱ መፍታት ካልቻላቸው በልዩነታቸው ጸንተው እንዲለያዩ ማድረግ ይኖርባቸዋል። ይህንንም ለመፍታት የሚያስችላቸው እስከዛሬ ድረስ ከመጡባቸው ካለፉባቸው የተለየ ብዙ የከፋ ጉዳይ አላየሁም። አንዳንዶቹ ተመልሰዋል። ከዚህ በኋላ ህብረተሰቡን እንዴት መልሰን እናቋቁም፣ ኑሮ እናሻሽል፣ የጠፋውን ውድመት የደረሰውን አደጋ እንዴት እንቀንስ፣ ከሌሎች የሀገሪቱ ህዝቦችና ከፌዴራል መንግስቱ ጋር እንዴት ተባብረን እንስራ ለልማት ለእድገታችን የሚለውን ትኩረት አድርገው ቢሰሩ የተሻለ ነው። ሌሎችን ጉዳዮች በይቅርታ ወይም ተወቃቅሰው ቢያልፉ ጥሩ ነው የሚል እምነት አለኝ። መልካም ወንድማገኝ፣ አመሰግናለሁ። ያዕቆብ፣ ወደ አንተ ልመለስ። ምን እንጠብቅ? እንደየጎራቸው ማለት ነው። የግድ ተመሳሳይ ነገር መጠበቅ ያለብንም የጌታ ከጌታቸው ቡድን ምን እንጠብቅ? ከደብረጽዮን ወይንም ከህወሓቱ አብዛኛው ካለበት ምን እንጠብቅ? ከብልጽግናም በራሱ ምን እንጠብቅ? እንዲሁም በአጠቃላይ ከትግራይ ህዝብም ምን እንጠብቅ? ያዕቆብ አልተሰማም? ተሰምቷል። አሁን ስለዚህ ያው ከሁሉም አካላት እንግዲህ ምን ይጠበቃል የምለው በጣም አስቸጋሪ ነው። ለትግራይ ህዝብ ምን እንደሚመስለኝ መጪው ጊዜ በጣም አስቸጋሪ ምርጫ የሚያደርግበት አስቸጋሪ ውሳኔ እንደ ህዝብም ምናልባት እዛ ውስጥ ያሉ ተቋማት የህዝብ ተቋማት ማህበራዊ ይሁን ኢኮኖሚያዊ ተቋማት ሌሎች የፖለቲካ ተቋማትም ካሉ ከህወሓት ውጭ ያሉ በጣም አስቸጋሪ እና ከባድ ውሳኔ ማሳለፍ የሚችሉበት ሰዓት ነው ከፊታቸው ያለው። የተቃዋሚ ፖለቲካ ፓርቲዎች ህዝቡ ራሱን ገለልተኛ እንዲያደርግ ጥሪ አቅርበዋል። በሌላ በኩል ስናይ የትግራይ ህዝብ ማለት ህወሓትና የትግራይ ህዝብ ምን ያክል እንትን ናቸው? ድጋፉ ምን ያክል ነው? አብዛኛው እንግዲህ ህወሓት ሰፊ አባል ያለው ስለዚህ ህዝብ ውስጥ ያለ ድርጅት እስከሆነ ድረስ ህዝቡን አይነካም ማለት አይቻልም። ህዝብ ውስጥ እንዴት ገለልተኛ ሆኖ አባል በበዛበት ሁኔታ እንዴትስ ገለልተኛ ሆኖ ይቆያል ከፓርቲው ጉዳዮች የሚለው ነገር አጠያቂ ይሆናል። ስለዚህ እዛ ውስጥ ያለው አሁን የጸጥታው ተቋማት ልክ እንደ እንዳለው የጸጥታው ተቋም የትግራይ ጸጥታ መዋቅር ነው አሁን ሚና ሊጫወት የሚችለው በሁለቱም መካከል ማለት ነው። እንዳለው የውስጥ ፖለቲካና የውጭ ፖለቲካን በመለየት መስለኛል ምን እንጠብቃለን ከነሱ የማረጋጋት ስራ ይሰራሉ ብዬ ጠብቃለሁ። ነው የማረጋጋት ለሁለቱም ነገሩ በደንብ እስኪጠራ ድረስ በደንብ ጠርቶ ጥርት ብሎ ህዝቡ እስኪረዳ ድረስ በደንብ ይወጣል ነገሩ። ምንም እንትን የሚል ነገር አይኖርም። ነገሮች አሁን ፍጥነታቸው ይጨምራል፣ በቀጣይ ቀናት ይጨምራል። ኢቨንቶችም ድግግም እንትናቸው ይጨምራል፣ የሚከስቱበት ሂደት ይጨምራል። ስለዚህ ማን የት ጋር እንዳለ በደንብ ስለሚታወቅ በይፋ አሁን ኦልሬዲ ከድርጅት በድርጅት መድረክ ላይ መስማማት አልቻሉም። እንደ ድርጅት ስላልቻሉ በሌሎች መካኒዝሞች እነኛን ኃይሎች ሀሳባቸውን ለህዝብ የሚገልጹበት አግባብ መፍጠር ነው። ለጠቅላላው አባል። ስለዚህ ህወሓት እንደ ህወሓት አንድ ይሄ የቀረበለትን አሁን የሰርቲፊኬት የተባለውን ነገር እዛ ላይ ሪአክሽን ያደርጋል ብዬ ጠብቃለሁ። ምላሽ ይሰጣል ብዬ ጠብቃለሁ። ከዛ በኋላ ጉባኤውም አንድ ሌላ ፈተና ነው።
ሌላ ፈተና ነው። ይሄን ሰርቲፊኬት ካልተቀበለ ጉባኤው ያካሄድም ይሄን እንትን ውቅና አይሰጠውም። አሁን የመተዳደር ደንቡን ተቀብሎ ለራሱ ስመጭ ተቀሰለ ደብዳቤው ላይ ኦሬዲ መተዳደር ደንብህ ተቀብያለሁ ጸድቋል፣ አመራርህንም ተቀብያለሁ ጸድቋል፣ የፖለቲካ ፕሮግራምህንም ተቀብያለሁ ጸድቋል ብሏል ኦሬዲ በዚህ ደብዳቤ ላይ አሁን በሰርቲፊኬቱ ላይ ማለት ነው። የሆነ ሆኖ ግን ስቲል ሲፈልግ ከፈለገ አይ በቃ እኔ በሌለሁበት አሁን ተቀላላ ጉባኤ አካሄድ ብሏል እንደገና። ስለዚህ ምርጫ ቦርድ በብልጽግና ምርጫ ቦርድ በኩል የሚጫወተው ጨዋታ እንዳለ ሆኖ ህወሓት እንግዲህ የራሱን አባሉ ነው ወሳኙ፣ አባሉ ነው የሚወስነው። በፊቱ ምን እንደምለው ሰርተፍገስ ስለነበረው አይደለም ህዝብን አድራይቶ መከላከል ይቻለው፣ የትግራይን ህዝብ አንቀሳቅሶ መከላከል ይቻለው ሰርተፍገስ ስለነበረው አይደለም፣ ወይም አሸባሪ ስላልተባለ ነበር። የ14 ጊዜ የተባበሩት መንግስታት ዩኤን ሴኩሪቲ ካውንስል ላይ አጀንዳ ሆኖ እንዲቀርብ ያስቻለው አሸባሪ ስላልተባለ ነበር። በብልጽግና አሸባሪ ተብሎ ይያለ ነው። የዓለም አስደማሚ በዓለም አመነጋገር ሲሆን ድረስ ህዝብን እንደዚህ አድራይቶ አቀናይቶ ማታገለ ይቻለው ሰርቲፊኬት ይዞ አይደለም። ስለዚህ አሁንም ወሳኙ ነገር ምንድነው? አንድነት ነው፣ ውስጣዊ አንድነት ነው፣ የጠራ አስተሳሰብና አንድነት መኖር። ስለዚህ አሁንም ቢሆን አስተሳሰቡን አጥርቶ እንትን ያረጋል ብዬ አስባለሁ። አንድነቱን ያረጋግጣል ማለት አላማውና እንትኑን እኮ የማይቀበል ሰው ሊፈጠር ይችላል ውስጥም ያለ ሰው። አላማው አሁን ከዚህ በኋላ እንትን አይለኝም አያሳምነኝም ብሎ ሊወጣ የሚችል አካልም ይኖራል። እንደዛ ራሱን ያጠራል ብዬ አስባለሁ። ይህን እንትን መቀበል ግን ይከብደዋል የሚል ኤክስፔክቴሽን አለ። ሰርተፍኬት መቀበል ይከብደዋል የሚል ኤክስፔክቴሽን ነው ያለኝ። ሪአክሽኑን እንጠብቃለን። ከእንትን በኩል ከጊዜያዊ አስተዳደሩን በኩል እንግዲህ አሁን ነገሮችን ጉባኤ እንዳይካሄድ እንትን ማለት የማስቀረት ማለት በጌታቸው ጊዜ አስተዳደር ማለት ሳይሆን ጌታቸው፣ ምክንያቱም አሁን እና ጊዜ አስተዳደር እኮ ታችኛው መዋቅር ላይ ብዙም የለም። አሁን ጌታቸው ጠቅስ እንደነበረው አንዳንድ ዞኖች፣ ወረዳዎች ስል እውነት ነው አንዳንድ ወረዳዎች እና ዞኖች እንትን ብለዋል፣ ጉባኤ እንዳይካሄድ የሚል ስጋት ገብቷቸው ተናግረዋል። ግን አሁን እሱም እንትን ማለት ያለበት ይመስለኛል ከዚህ ከድርጅቱ ውጭ ባለውሉ ከሆነው ከህወሓት ውጪ የሱ ህልውና ወይ ፕሬዝዳንትነት እንደ ህልውና የግል ህልውና የነፍስና የእንትን ጉዳይ ሳይሆን የስልጣኑ ህልውና ከዚህ ከፕሪቶሪያ አግሪመንት ውጪ ስለሌለ የፕሪቶሪያ አግሪመንት ባለቤት ደግሞ ህወሓት ስለሆነ ጌታቸውም ምናልባት የተማመነው ነገር ካለ ማለትም አሁን ብልጽግናን እንግዲህ ተማምነህ ማለት ነው አብይና አምነህ መቼም አንድ ጊዜ እንቅፋት ከመጣ ምንድነው ይባለው? አንድ ጊዜ እንቅፋት ከመጣ መጀመሪያ ድንጋይ ነው ይባላል። ድንጋይ ነው የመጣ ይባላል። ዘን ሁለተኛ ዙር ላይ ኦሬዲ ድንጋይ አንተ ነህ ነው የሚባለው። እንዴ ነው የሚገለጸው ከእንቅፋት አንጻር ከወሰን ማለት ነው። ስለዚህ አብሮ ኖሮ ይሄን ያህል እንደገና እንትን ብሎ እንደገና ደግሞ በሌላ መንገድ ይሄንን አምኖ ይቻላል በዚህ መንገድ ሄጄ ህዝብ አድናለሁ የሚል አካሄድም ከሆነ ቆም ተብሎ እንደገና ብታሰብ ነው የሚሻለው። እንደገና ረጋ ተብሎ ብታሰብ የተሻለ ይመስለኛል እኔ። እና የትግራይ ህዝብ እንግዲህ በጣም ከባድ ፈተና ነው አሁን። ከስሜት የብልጽግና ማህበራዊ ሰራዊት አለ፣ የማህበራዊ ሚዲያ ሰራዊት አለ፣ የገንዘብ እንትኑም አለ፣ የገንዘብ ዘመቻውም አለ። ምክንያቱም ጠቅላይ ሚኒስትር አብይ አህመድ እንደሚሉት በስልጣንና በገንዘብ በጉልበት የማይገዛ ለም የሚል መርህ ነው ያለው። ስልጣን ስጠው ገንዘብ ስጠው በጉልበትም ሂድበት። ስለዚህ እነኚህ ሶስት ነገሮች አፕላይ ስታደርግ ታንበረክካለህ ነው። ይሄን የማይገዛ ህዝብ የለም የሚል እንትን ስላለው አሁን በጣም ዘመቻ እየተደረገ እንደሆነ ይታወቃል። ትግራይ ላይ በጣም ዘመቻ አለ። የብልጽግና ማህበራዊ ሚዲያ ሰራዊት በቀኝም በግራም ተሰልፈው የጌታቸውን አይዞ ጌታቸው የለውጥ ሰው ይላል። የጌታቸው አሁን የለውጥ ጉዳይ ነው፣ የለውጥ ነው እየተደረገ ያለው፣ የለውጥ እንቅስቃሴ ነው። ከዛ አንዳንዱ ደግሞ የደብረ ጽዮን ይከላከል ይመስላል። አብዛኛው ግን የብልጽግና ሚዲያ ሰራዊት አሁን በጣም እንትን እያለ ነው።
በጣም ሩጫ ላይ ነው በቃ ፍጥነቱን ጨምሯል ስለዚህ ይሄንን ከሚዲያ አጠቃቀም አኳያ ሰከን ብሎ ማየት ያለበት ይመስለኛል ህዝቡ ማን ነው ይሄን እየተናገረ ያለው አንድ ሐሳብ ከመጣ ማን ነው ይሄንን ይያለ ያለው ለምን አላማ የምለው ነገር ረጋ ብሎ አይቶ መወሰን ያለበት ይመስለኝ በስመት ወደ ነገሮች ከመቸኮል ማለት ነው ምክንያቱም ይሄ ነገር የጥቅም በጣም አደገኛ ነገር ነው የትግራይ ህዝብ ለ40 አመታት ያፈራውን ሀብት ኢትዮጵያን ማስተዳደር በጊዜ ሳይሆን ከኢትዮጵያን ማስተዳደር ከመጀመሪያው ብቻ ካ ያለ ያፈራውን ሀብት ጭምር ይዞ የሚሄድ ነው እንደርሱሳን ያሁኑን አይደለም የ27 አመቱን አይደለም የበፊቱን በ17 አመት ትጥቅ ትግል ወቅት አፍርቶ የነበረውን ሀብት ጭራሽ ጠራርጎ ይዞ የሚጠፋ ነው ይሄ ማለት የትግራይ ህዝብ ዝም ብሎ ይታገሳል ወይ ግዛቱ እንደዚህ የሚያስተዳድረው ግዛት እንደተቆራርሶ ህዝቡ እንደዚህ በየቦታ ተበታተነ ነው እንደገና ደግሞ ያለህም ጥሪት ይጥፋ የምን ውሳኔ ሲወሰንበት ስንት ሞት አለ ከዚህ በላይ ስንት ሞት አለ ወይ ስንት ሞት ይቻላል ከዚህ በላይ የምለው ነገር በጣም አሳሳቢ ስለሆነ ነገሮችን ሰከን ብሎ ማየት ያስፈልጋል ብዬ ነው ማስበውና በእኔ በኩል እንደዛ ይመስላል መልካም አመሰግናለሁ የዛሬ ዝግጅቱን እንግዲህ በዚህ እንቋጫለን የተከበራችሁና ይቅርታ እሺ እንታነሳው ነገር አለሽ ቀድም እድል ሰጠኛ ለብየ ጠይቄ ነበር ከፈቀድክልኝ ብየ ኦኬ እሺ ምናልባት እንትን ግልጽ ማድረግ የፈለኩት ነገር ስላለ ነው ምናልባት አንተም የኦርቢት ሚዲያ አውትሌት የአመራር አካል ስለሆንክ ምናልባት ተሳስተህ ታርመኛለህ በመጀመሪያ ብዙ ጊዜ ምርቻችን ለሚሰጡን የትኛው ማንኛውም አይነት አስተያየት እጅግ ከፍተኛ የሆነ አክብሮትና ምስጋና ነው ያለኝ እና ማንኛውንም የመሰላቸውን ማንኛውንም ማሳባቸውን በነፃነት መተቸትም በመቃወምም ይሁን እኛም በማበረታታት ስህተቶቻችን እንድናርም የመሰላቸውን ማንኛውም ነገር ለሚሰጡን ለሚያደርሱን አስተያየታቸውን ለሚያጋሩን አድማጭ ተመልካቾቻችን ያለኝ እጅግ ትልቅ አክብሮትና ምስጋና ለመግለጽ እወዳለሁ ብዙ ጊዜ ግን እየተደጋገመ ቻዩዋቲን ሚዲያችን ሚዲያ የተለያዩ የዓለምን የቴክኖሎጂ እድገት ተከትሎ ያው ሚዲያ አሁን እጅግ ቀሏል ለተለያየ ዓላማ ተቀምበታል በተለያየ አይነት ዓላማ የተቋቋሙ ሚዲያዎች አሉ የኛ ሚዲያ ግን ነብዬ ማምነው እንግዲህ እስከማቆም ድረስ ከገባኝ በእምነት ያልተደራጀ የትኛውን ፖለቲካ ደጋፊ አላማ ለማሳካት የተደራጀ ለትችትና ለተቃውሞ ብቻ አንድን ወገን ለመተቸት የተቋቋመ ወይ ተመሰረተ ወይም በእምነት በብሔር በፖለቲካ የተቋቋመ አይደለም ሁሉንም እኩል ለማስተናገድ ለየትኛው የሰው ልጆች ሰብአዊ መብትና ዲሞክራሲያዊ መብት መረጋገጥ ሰላምና አንድነት የሚሰራ እንጂ ምናልባት ከኛ እኔ ከደቡብ ወይ ከሰሜን ወይም ከሆነ ማህበረሰብ ለማጣ ይችላልው ወይም ታጁ ከደቡብ ያቆብም እንደዚህ ሊሆን ይችላል የኛ አመጣጥ ማለት ይሄ የደቡብ ሚዲያ ነው ማለት አይደለምና ተደጋጋሚ በፖዚቲቭ ነው የተነሳው የሚነሱት በተደጋጋሚ ኦብዘርቭ ያረኳቸውና እኛ ያንዱ ገንሳን የሁሉም በነጻነት የሚያገለግል ነው እንጂ እንደዛ ካልሆነ ያ ሚዲያ አይደለም የሚሆነው ሚዲያ ሳይሆን ልሳን ነው የሚሆነው ያንድ ፓርቲ ፕሮፖጋንዳ ማሳጋዩ ለሆነ አላማ የተፈጠረ ነው የሚሆነውና እቺን አድማጮቻችን ዲዙሊን ግልጽ ለማድረግ ነው ምናልባት ሳሳት ታብኑት ይችላልላችሁ ምናልባት ታጁም እዚህ ላይ የምትሰጠው ነገር ካለ አንተ ያው የኦርቢት ሚዲያ አፕሌት ያመራር አካል ስለሆንክ እሷ ላይ ያቆየት ልታረጉ ለማለት ነው መልካም ሀሳብ ነው ወንድማገኝ ከልብ እናመሰግናለን መልካም ሀሳብ ነው ሚዲያችን ያው ሚዲያ የትኛውም ዓለም ላይ የትኛውም ሀገር ላይ ያንድ ብሔረሰብ ያንድ ማህበረሰብ ያንድ ሀገር ብቻ ሆኖ ያቀርብ ሚዲያ በየትኛው ዓለም ላይ ጋዜጠኞችን ጆርናሊስት ቢዮንድ ባውንደሪ የሚባለው ለዛ ነው ማለት ከድንበር ባሻገር ናቸው ጋዜጠኛ ዶክተር የመሳሰሉት ከድንበር ባሻገር ናቸው ወይንም አላማቸውም አገልግሎታቸውም በአጠቃላይ ድንበር ዘለል ነው በአንድ አካባቢ ብቻ የታጠረ አይደለም የትም ዓለም ላይ የትም አካባቢ ያለ ጉዳይ የሚመለከተው የሚያገባው የሥራው መካሩ የሆነ የምታውቀው ነገር ነው ስለዚህ እንደ ሚዲያም እንደ ባለሙያም እኛ ጋዜጠኞች ነን ስለዚህ እንደ ጋዜጠኛ ደግሞ
በየትኛውም ጥላ ስር ተጠለን መደበቅ መወሸቅ መሸሸግ የማንችል ሰዎች ነን። ስለዚህ ምናልባት አመጣጣችን ከደቡብ ሊሆን ይችላል። ከደቡብ መጠር ማለት ግን ላይ ደቡብ አካባቢ ያሉ ነገሮችን ብቻ እናነሳለን፣ በዚህ አካባቢ ፖለቲካ ብቻ ትኩረት እናደርጋለን ማለት አይደለም። እስካሁንም የመጣንበት ያለውን መንገድ እየሰራንበት ያለው አሰራርም ጭምር ሀገራዊም ብቻ ሳይሆን ዓለም አቀፍ ጉዳዮችንም ጭምር የዳሰሰ ጉዳይ መሆኑን ሁላችን የምናውቀው ተመልካቾቻችንም ይህን ይረዳሉ የሚል እምነት አለን። አስተያየት የሚሰጡ በእርግጥ አንዳንዶች አሉ የሉ ማለት አይደለም። እነዚህ ግን ባለማወቅ የሚሰጡት አስተያየት ስለሆነ እኛም በዚያው አግባብ ነው የምንረዳው። ማስረዳት ማስገንዘብ ደግሞ ከኛ ስለሚጠበቅ ይህን እንዲረዱ እንዲገነዘቡ ነው የምንፈልገው። እንግዲህ ዛሬ አንድ አስተያየት ሰጪያችን ሄቨን ቮይስ የተባሉት እንኳን ደህና መጣችሁ የደቡብ ፈርጦች ብለዋል። እንግዲህ ለዚህ አገላለጻቸው እናመሰግናለን። እንደሚደግን እኛ መነሻችን ትውልዳችን ደቡብ ይሁን እንጂ ዓለም አቀፍ የሆነ እይታ ነው ያለን፣ ዓላማ ነው ያለን፣ አሳሰብ ነው ያለን፣ አመለካከት ነው ያለን። ስለዚህ መነሻችን የተወለድንበት አካባቢ የእኛን ዓላማ የእኛን ስራ ሊገልጽ ይችላል ብለን አናምንም። ስለዚህ ይሄ መታወቅ ያለበት ጉዳይ ነው። ለዚህ ወንድማገኝ ከልብ አመሰግናለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በአጠቃላይ የዛሬው ዝግጅታችን በዚህ ይቋጫል። እስከ ፍጻሜው ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ሀሳብ አስተያየት እያከላችሁ በቀጥታ እየተሳተፋችሁ የነበራችሁ እንዲሁም ምስጋናችን ይድረሳችሁ። ሌላ ጊዜ ፕሮግራም መሆን ይገባል፣ በእናንተ ውይይት ዳሰሳ ሊደረግ ይገባል የምትሏቸው ጉዳዮችም ካሉ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። የዘወትር ዝግጅታችን እንዳያመልጣችሁ ቶሎ የምንደርሳችሁ የደወል ምልክቷን ተጫኑ። ሳብስክራይብ፣ ላይክ፣ ሼር አድርጉ። ለቆይታችሁላችሁንም ከልብ እናመሰግናለን። በያላችሁበት ሰላም ይብዛላችሁ። የዛሬ ዝግጅት በዚህ ይጠናቀቃል። ቻው።